ሰላም ሰላም ሰላም፣ እንዴት ናችሁ? እንዴት አመሻችሁ? ሁሉ ሰላም፣ ሁሉ መልካም? እግዚአብሔር አምላክ የተባረከ ይሁን። ሶሪ፣ ይቅርታ ስለዘገየው። አዎ፣ ሰላም ሰላም። ስምሽን እንዳልጠራ ነው እህቴ። እግዚአብሔር አምላክ የተባረከ ይሁን። በጣም ሰላም ነኝ እኔ። እናንተ እንዴት ናችሁ? ሁሉ ሰላም? ጌታ እግዚአብሔር ለዘላለም የተባረከ ይሁን። ኦልሬዲ በቃ ፓስተር ስላለ ሼር አርጉትና ቶሎ ቶሎ ትምህርታችንን እንድንጀምር። ፓስተር አለ፣ ልክ ሲገባ ቀጥታ ነው ትምህርታችንን የምንቀጥለው። ሼር አድርጉት። ፓስተር ታሪኩ አለ። ጌታ እግዚአብሔር አምላክ ለዘላለም የተባረከ ይሁን። ይቅርታ ጠይቃለሁ፣ ምናልባት ሰዓቴን ስሞላ አይ ቲንክ ከኢትዮጵያ ሰዓት ጋር አላስተካከልኩትም፣ ለዛ ነው። እንዴት ናችሁ? አውሮፓዎች፣ ካናዳዎችንም እያየሁ ነው። አሜሪካ፣ እስራኤል፣ መካከለኛው ምስራቅ ሁላችሁን ሰላም ብያለሁ። ጌታ እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር አምላክ የተባረከ ይሁን። ተባረኩ። ሁሉ ሰላም፣ ሁሉ መልካም ነው። ባህርሽ እንዴት ነህ? ሁሉ መልካም፣ ሁሉ ሰላም ነው። እግዚአብሔር አምላክ የተባረከ ይሁን። ይሄንን መሰረታዊ የክርስትና ትምህርት ያው እንግዲህ ሌሎችም ሰዎች እንዲማሩት ብለን በዛኛው ፔጅ ላይ ስላላወቃችሁት አብዛኛው ሕዝብ ወደዚህ እኛው ፔጅ ላይ መጥተናል። ለዛ ነው። አዎ፣ እሺ እሺ፣ ፓስተር አይቻለሁ። አዲንግ እያለ ነው ፓስተር፣ እየገባ ነው። ሼር አድርጉትና ትምህርታችንን ቀጥታ ጀምረው እንደገባ። ሰላም፣ እንዴት ናችሁ? እግዚአብሔር አምላክ የተባረከው። እንዴት ነህ? ሰላም በላቸው። ሰላም ቅዱሳን፣ እንደምን አላችሁ? እግዚአብሔር አምላክ የተባረከው። በጣም ሰላም ነው ወገኖች። በቃ ፓስተር ገብቷል። እሱ እየጀመረ ወይ እየጸለየልንም ሼር አድርጉት። እኔም እዚህ ጋር ሼር አድርገዋለሁ እና የምናገረው ማስታወቂያ በቃ ለሚሳደቡ ሰዎች መልስ እንዳትሰጡ። ይሄ ትምህርት በዚህ ሰዓት ላይ ሁሌ ቀጣይ ነው የሚሆነው። ምናልባት ሰዓቱን ወይ ምናልባት ማስተካከል ይኖርብናል። አብዛኛው ሕዝብ ዜና ስለሚያይ የሀገር ውስጥ ዜና ስለሚያይ ወይ ወደኋላ አንድ ሰዓት እንመልስና በኢትዮጵያ አንድ ሰዓት ላይ እናደርገዋለን፣ ወይ ደግሞ ሁለት ሰዓት ተኩል ላይ አድርገኑ። ምናልባት ፓስተር ይችላል ብዬ ነው ማስበው። ያን ሰዓት ትንሽ ወደፊት አሁን አንድ ተኩል ሰዓት ያህል ብንወስደው። ምናልባት ግን መካከለኛው ምስራቅ ያላችሁና አውሮፓ ላይ ያላችሁ እናንተ ጋም ምሽት ስለሆነ ለእናንተ ሌሊቱ ወደዛ እንዳይሄድባችሁ ብሎ በሚል ነው። ለእኔም ለፓስተርም እንችላለን። ይሄ ማለት ካናዳን አሜሪካ እኔም ጋር አካባቢ ላይ ያሉ ሰዎች እንችላለን። ሰዓቱ 30 ደቂቃ ወደፊትም ብንወስደው እና እሱ እናስተካክላለን። ተባረኩ። ፓስተር ሰላም ብለህን ለሚሳደቡ ሰዎች መልስ እንዳሰጧቸው አደራ፣ መልስ እንዳሰጡ ለሚሳደቡ ሰዎች እንዳጽፉላቸው። ሌላው ማስታወቂያ ምንድን ነው እንግዲህ ከዚህ ቀን በኋላ ዝግ ብለን ለማየት ጥረት የምናደርገው አስተምሮ ስላሴን ነው። እግዚአብሔር ማን ነው የሚል ርዕሰ ጉዳይ አንስተን ነበር ባለፈው ጊዜ። ስለዚህ የእግዚአብሔርን ማንነት እግዚአብሔር ራሱን ካልገለጠ በስተቀር በሌላ መንገድ ልናውቅ አንችልም የሚለውን፣ ምክንያቱም እሱ ፈጣሪ ነው፣ እኛ ደግሞ ውስን የሆንን ፍጡራን ነን የሚለውን አንስተን ነበረ ባለፈው የዛሬ ሳምንት ባሳለፍነው ጊዜ። ስለዚህ ይሄን አንስተን ካየን በኋላ እግዚአብሔር ራሱን የገለጠባቸው መንገዶች ምን ምንድን ናቸው የሚለውን አንስተን ነበር። ለመቀለስ ያህል ተፈጥሮ አንደኛው ነገር ነበር፣ ታሪክ ሌላኛው ነገር ነበር፣
መጽሐፍ ቅዱስ ወይም የተጻፈው ቅዱሱ ቃል እሱ ደግሞ ሌላኛው ነገር ነበር እና አካላዊው ቃል ክርስቶስ ደግሞ የመጨረሻው የእግዚአብሔር መግቢያ እሱ እንደሆነ አይተናል። ስለዚህ በዚህ መንገድ ስለተገለጠው እግዚአብሔር በዚህ መንገድ ራሱን ለሰው ልጆች ስለገለጠው እግዚአብሔር ማንነት ነው ማየት የምንጀምረው። እንግዲህ ይህን ትምህርት በጣም ዘርዘር አድርጎ በጥልቀት ለመስጠት ጊዜ እንዳይወስድ የሚል ስጋት አለኝ። ሆኖም ግን በአሁኑ ጊዜ በቤተ ክርስቲያን ውስጥ የሚታዩ ብዙ ችግሮች፣ ብዙ ሰዎች እግዚአብሔርን የመጽሐፍ ቅዱሱን እግዚአብሔርን ነው የሚያመልኩት ወይስ ሌላ ነው የሚያመልኩት የሚለው አሳሳቢ ከመሆኑ አንጻር እንግዲህ ትንሽ በምችለው በገባኝ እና ባለኝ መረዳት መሰረት የተወሰነ ነገር ለማለት ጥረት አደርጋለሁኝ እና ማሳሰቢያ ምንድን ነው፣ ጥያቄዎች ካሏችሁ ለአንተ በውስጥ መስመር ቢነግሩህ አሁን መመለስ ካለብን አሁን ልንመልሳቸው እንችላለን። አሁን ካልመለስናቸው ደግሞ ጌታ ቢፈቅድና ብንኖር የሚቀጥለው ሳምንት ለማድረግ እንሞክራለን። ሌላኛው ሁለተኛው ማስታወቂያ ምንድን ነው፣ ምናልባት ይሄን ቅድም ከአንተ ጋር ማውራት ነበረብኝ። ኦኬ፣ ከአንተ ጋር እናወራለን ይሄን በተመለከተ። እንግዲህ ንጸፊና ወደ ዛሬው ሀሳብ እንምጣ። መልካም፣ ክሊር ነው አይደል? ቅዱሳን ፓስተር ያለው ጥያቄ ካለ እኔም የረሳሁትን ያስታውሰኝ። ጥያቄ ካላችሁ በእናንተ ዘንድ ለእኔ በውስጥ መስመር በሜሴንጀር ላይ ጻፉልን። አሁን ይህንን ትምህርት እዚህ የምናስተምረው ለዳኑ ሰዎች ጌታን ተቀብለው ላሉ ኦልሞስት ወደ 140 እና ወደ 145 አካባቢ የሚሆኑ አዳዲስ ጌታን የተቀበሉ ሰዎች ለእነሱ ነበር ይህን ትምህርት የጀመርነው። በሌላ ፔጅ ከፍተን ነበር የጀመርነው። ያንን ፔጅ ላይ ብዙ አልተግባባንም። ሰዓቱን አሬንጅ ሆኖ በምገባ ሰዓት ላይ ተበታትኖ መግባት ስላለ የግድ እዚህኛው ፔጅ ላይ ያመጣ ነው። ስለዚህ እዚህኛውም ላይ ማንኛውም ሰው ቢማር ይጠቅማል ብለን ነው ስለ መጽሐፍ ቅዱስ ያስተማረን። አሁን ደግሞ ፓስተር ስለ ትምህርተ ስላሴ ነው። በሃይላይት ደረጃ ብቻ ነው ልናየው የሚገባው። ዲፕ ግን ወይ በጥልቀት ግን ትምህርተ ስላሴ ሊያስተምሩን ጊዜ ለወደፊት በደንብ ተዘጋጅቶ እሱን እናመቻቻለን። ስለዚህ ጥያቄ ካላችሁ በሜሴንጀር ለእኔ ላኩልኝ፣ በውስጥ መስመር ትምህርተ እግዚአብሔር አሁን የሚጀምረው እና በቃ ይሆን ነው ብለን እንለው። ለሚሳደቡ ሰዎች መልስ እንዳትሰጡ። ምንም አይነት ጽፈት ቢጽፍ ማንም ሰው እኔ አየዋለሁኝ። መመለስ ካለብኝ እኔ ልመልስለት እችላለሁ፣ ካልሆነ ግን ያን እንደዛ እንዳታደርጉ። ተባረኩ። በቃ ፓስተር ጸልይልን እና ጀምርልን። እሺ፣ እንጸልይ። እግዚአብሔር ቅዱስ አምላካችን፣ እግዚአብሔር ቅዱስ አባታችን፣ ቅዱስ ቃልህ እንደሚናገር እግዚአብሔር ትልቅ ነው፣ እኛ ማናውቀውም ተብሎ ተጽፏል። እግዚአብሔር ሆይ በዚህ ትንሽ ጭንቅላታችን አንተ ልንመረምር አንችልም። እግዚአብሔር እስራኤል ቅዱስ፣ አንተ ታውቀህ የምትጨረስ አምላክ አይደለህም። እውነት ነው አምላካችን እግዚአብሔር ሆይ፣ ነገር ግን አንተ ራስን የገለጥክልንን ያህል በቅዱስ ቃልህ እውነት ስለአንተ ማንነት ለመማር በፊትህ በትህትና አለን። እግዚአብሔር ሆይ ስለአንተ ማንነት ለማስተማር ማንም ሰው ብቁ አይደለም። እኔ ብቁ አይደለሁም ጌታ ሆይ፣ ምክንያቱም እግዚአብሔር እስራኤል ቅዱስ፣ አንተን ጠንቅቆ ከአንተ ውጭ ማን ሊያውቅ ይችላል? እግዚአብሔር እስራኤል ቅዱስ በብዙ ምሕረትህና በብዙ ቸርነትህ በቅዱስ ቃልህ አማካኝነት የፈነጠቅከውን ብርሃን ጌታ ሆይ ከሕዝብ ጋር ለመካፈል በዚህ ጊዜ በፊትህ አለንና ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ ያ መልካሙ መንፈስ እንዲያስተምረን ቀና ልብ እንድትሰጠን እግዚአብሔር ሆይ ቀና ልብ እንድትሰጠን፣ አንተን የሚፈራ ልብ እንድትሰጠን፣ የሚማር ልብ እንድትሰጠን እግዚአብሔር ሆይ አለማወቅን ከላያችን ላይ የሚያነሳው መንፈስህ የጥበብ መንፈስ የእውቀት መንፈስ እውነትን እንዲገልጥልን እግዚአብሔር በኢየሱስ ክርስቶስ ስም እንጸልያለን። አሜን። እግዚአብሔር ክብር ለአንተ ብቻ ይሁን፣ ምስጋና ለአንተ ብቻ ይሁን። አሜን። ጌታችን ጸልየናል። አሜን አሜን አሜን። ወደ
ትምህርታችን ለመዝለቅ ቅድም ትንሽ ለመከለስ እንደሞከርኩ በመጀመሪያ ሳምንታት ላይ መጽሐፍ ቅዱስ ማን ነው የሚለውን ነገር በደምሳሳው ለማየት ጥረት አድርገናል። ባለፈው ሳምንት ደግሞ እግዚአብሔር ራሱን የገለጠበትን መስመር በደምሳሳው እንዲሁ ለማየት ጥረት አድርገናል። እንግዲህ እግዚአብሔር ራሱን ከገለጠባቸው መንገዶች መካከል አንዱ እና በእጃችን ላይ ያለው ቅዱሱ ቃል ወይም ቅዱሱ መጽሐፍ መጽሐፍ ቅዱስ ነው። እንግዲህ መጽሐፍ ቅዱስን መነሻ አድርገው ብዙ ሰዎች የእግዚአብሔርን ማንነት በተመለከተ የተሳሳቱ አሳሰቦች ይናገራሉ ወይም ያስተምራሉ። ይሄ ደግሞ ዘንድሮ የጀመረ ነገር ሳይሆን ጥንትም በአባቶች ዘመን የነበረ እንደነ አሪዎስ እንደ ሰባሊዮስ አይነት ሰዎች በአስተምሮተ እግዚአብሔር ላይ ጠንካራ የሆነ ስሁት የሆነ አሳሰብና አመለካከት የነበራቸው ሰዎች ነበሩ። ያው ደግሞ በዚህ ዘመን ዘመናዊ ሆኖ እንደ መጠበቂያ ግንብ ደግሞ ኦንሊ ጂሰስ ወይም የሐዋርያት ቤተክርስቲያን እየጠቀሱ ማለት ነው እንግዲህ መጽሐፍ ቅዱስን እየጠቀሱ የተሳሳቱ ነገሮች ይናገራሉ። ለመንቀፍ አይደለም ግን ምናልባት በዚህ መስመር ላይ በዚህ ሃይማኖት ውስጥ ያላችሁ ሰዎች ለማወቅ በትህትና ቁጭ ብለን በዛ በጊዜ የሚዳኘን መጽሐፍ ቅዱስ ስለሆነ በቅዱሱ ቃል መሰረት መነጋገር ተገቢ ነው ብዬ አስባለሁ። እንግዲህ ስለዚህ ስለ ስላሴ አስተምህሮ በተመለከተ አስተምህሮተ ስላሴን በተመለከተ ስላሴያውያን ወይም አንድ ሰው በስላሴ ያምናል ወይም አንዲት ቤተ ክርስቲያን ስላሴያዊ ነች ልትባል የምትችለው በምን መስፈርት ነው? ምን ሲሆን ነው የሚለውን ነው ዛሬ ለማየት ጥረት የምናደርገው እና እነዚህ መስፈርቶች አንድ ሰው በስላሴ ያምናል ወይም አያምንም የሚለውን ይወስናሉ። እንዴት ያላችሁኝ እንደሆነ አንድ ሰው በስላሴ አስተምሮ ላይ ያምናል ልንል የምንችለው በስላሴ አስተምሮ ላይ ውይይት የማካሄድ ቁርጠኛ አቋም ካለው ማለት ነው። ሊያሟላው የሚገባ ነገር አለ። እነዚህ ዛሬ የማነሳቸውን አምስት መሰረታዊ ነጥቦች በተመለከተ እነዚያ ውስጥ የማይቀበለው ነገር መኖሩንና አለመኖሩን እርግጠኛ መሆን አለበት ለአቋሙ። ምክንያቱም እነዚህ አሳቦች ከቅዱሳት መጽሐፍት የወጡ ስለሆኑ እና ደግሞ የስላሴን አስተምሮ አልቀበልም ሲል ከቅዱስ ቃሉ ማስረጃ ማቅረብ መቻል ይኖርበታል ማለት ነው። ደግሞም እንደዚሁ በአንጻሩ እቀበላለሁም ሲል የስላሴን አስተምሮ እቀበላለሁ ሲል ዝም ብሎ በደፈናው አይደለም መሆን ያለበት፣ በቅዱሳት መጽሐፍት አስረጅነት ነገሮችን ለማየት የሚበቃ መሆን አለበት ማለት ነው። እንግዲህ በዚህ መሰረት ላይ ቆመን ለዚህ ለትምህርተ ስላሴ አስፈላጊ ናቸው የሚባሉ በነገራችሁ ላይ እነዚህ አሁን የማነሳቸው አምስት መሰረታዊ ነገሮች የመጽሐፍ ቅዱስ ልሂቃን ምሁራኑ በመጽሐፍ ቅዱስ ላይ ጥልቅ ምርምር ያደረጉ አቃቤ እምነቶች ሳይቀሩ የሚስማሙባቸውና እነሱ ያሏቸው ናቸው። ስለዚህ ዝም ብሎ መንደር ወለድ አስተሳሰቦች አይደሉም። ለዚህ እውቅና መስጠት ፈልጋለሁኝ እና እኔ በእርግጥ የእነሱን ትምህርት ወይም እነሱ ያስተማሯቸውን ነገሮች መሰረት አድርጌ ተዘጋጅቼ ሊሆን ይችላል፣ ግን በዋናነት እነዚህ መጽሐፍ ቅዱስን በጥልቀት ያጠኑ መጽሐፍ ቅዱስን የመረመሩ ሰዎች የጻፏቸው ብዙ መጽሐፍቶችን መነሻ በማድረግ ነው እነዚህ ነገሮች የምናየው እና እንግዲህ ከእነዚህ ውስጥ ምናልባት ለመጠቆም ያህል አስተምሮ ስላሴን በተመለከተ ጥሩ ጥሩ አማርኛ አንባቢ ለሆናችሁ ሰዎች ለመጠቆም ያህል እንደነ ቄስ ማንኮል ያሉ ሰዎች የጻፏቸውን ነገረ ክርስቶስ ላይ እንደ በልሁ ደለለኝ የጻፈውን መጽሐፍ ማንበብ ጠቃሚ ይሆናል ብዬ አስባለሁኝ። ሌላው ዶክተር ተስፋዬ ሮበሌ አስተምሮ ስላሴ ላይ የጻፈውን መጽሐፍ ማንበብ፣ እነዚህ ሰዎች በጥልቀት ምርምር ያደረጉ በአገልግሎትም በብዙ መስመር ከብዙዎቻችን የተሻለ ነገር ያላቸው በነገረ መለኮት ቤት ውስጥ የሚያስተምሩ ሌሎችን የማላቃቸው ሰዎች አሉ። እነሱም አሏቸውን ነገሮች
ተገቢ ነው። ምን ለማለት ነው እንግዲህ አሁንም ማነሳቸው እነዚህ አምስቱ የስላሴ መጽሐፍ ቅዱሳዊ ርዕሳችን የሚሆነው የትምህርተ ስላሴ መጽሐፍ ቅዱሳዊ መሰረት ምንድን ነው? ምንድን ነው የምናነሳ ያላችሁ እንደሆነ በተለይ እንደ መጠበቂያ ግንብ አይነት እምነት የሚያምኑ ሰዎች ምን ብለው ይናገራሉ? ሰዎች ስለ ስላሴ ትምህርት መጀመሪያ ካልተማሩ በስተቀር መጽሐፍ ቅዱስን አንብበው ራሳቸው የስላሴን አስተምሮ ሊያገኙት ሊያረጉት ዲስከቨር ሊያረጉት አይችሉም ብለው ድምዳሜያቸውን ይሰጣሉ። እንደሆነ አላውቅም። ይህ ድምዳሜ መጽሐፍ ቅዱስን አይናችንን ከፍተን እንዳናነብ፣ መጽሐፍ ቅዱስን አይናችንን ከፍተን እንዳንመረምር አይናችን ላይ የሚደረግ ሽፋን መጋረጃ ነው። ማንም ሰው መጽሐፍ ቅዱስን የስላሴን አስተምሮ ሊያገኘው ይችላል አለ፣ በግልጥ ነው ያለው። ግን እነዚህ ይህን የስላሴ አስተምሮ ቅዱስ ለማግኘት መሰረታዊ የሚሆኑ መጽሐፍ ቅዱሳዊ መሰረቶች አሉ። የመጀመሪያው መጽሐፍ ቅዱሳዊ መሰረት ምንድን ነው? እሱ እግዚአብሔር አንድ ብቻ እንደሆነ መጽሐፍ ቅዱስ እንደሚያስተምር ማወቅ ነው። መጽሐፍ ቅዱስ የሚናገርለት እግዚአብሔር አንድ እግዚአብሔር ነው። አንዳንዶች እንደሚሉት ሶስት አይደለም። መጽሐፍ ቅዱስ በግልጽ የሚነግረን እግዚአብሔር አንድ እግዚአብሔር ነው። እንግዲህ መጽሐፍ ቅዱሳችንን ስናጠና መጽሐፍ ቅዱስ ስለ እግዚአብሔር ሁለት ዋና ነገሮች ይናገራል። አንደኛው ስለ እግዚአብሔር ማንነት ይናገራል። ሁለተኛው ስለ እግዚአብሔር ስራ ይናገራል። እነዚህ የመጽሐፍ ቅዱስ ግዙፍ ገጸ ባህሪያት ናቸው። የእግዚአብሔር ማንነትና የእግዚአብሔር ስራ። ስለዚህ የመጽሐፍ ቅዱስ ግዙፉ ገጸ ባህሪ ማን ነው ከተባለ ራሱ እግዚአብሔር ነው። እና መጽሐፍ ቅዱስ ስለ እግዚአብሔር ምን ይናገራል? ምን ይላል? ስለ ስላሴ ስናስብ እንግዲህ መጽሐፍ ቅዱሳዊው መሰረት እግዚአብሔርን ምን ይላል? ስለ እግዚአብሔር መጽሐፍ ቅዱስ ያለ እንደሆነ መጽሐፍ ቅዱስ እግዚአብሔር አንድ አምላክ ነው ይላል። ምን ማለት ነው? አሁን ጥያቄው እዚህ ጋር እግዚአብሔር አንድ አምላክ ነው ማለት ምን ማለት ነው? ምን ማለት ነው? እግዚአብሔር አንድ አምላክ ነው ማለት ምን ማለት ነው? አንዳንድ ማስረጃዎችን ከብሉይ ኪዳንም ከሐዲስ ኪዳንም ለመስና ትርጓሜ ለማድረግ ጥረት እናደርጋለን። የመጀመሪያው ዘዳግም ምዕራፍ 4 ቁጥር 35 ላይ ያለው ሐሳብ ነው። ሐሳቡ እንዲያያዝላችሁ ከቁጥር 32 ጀምሮ ላነበው ፈልጋለሁ። እንደዚህ ይላል፣ እግዚአብሔር ሰውን በምድር ላይ ከፈጠረበት ቀን ጀምሮ እናንተ ከመኖራችሁ በፊት ስለነበረው የቀድሞ ዘመን ጠይቁ። ከአንዱ የሰማይ ጫፍ እስከ ሌላው የሰማይ ጫፍ ድረስ ጠይቅ። እንደዚህ ያለ ታላቅ ነገር ከቶ ተደርጎ ወይስ እንደዚህ አይነት ነገር ከቶ ተሰምቶ ያውቃልን ብሎ ይጠይቃል። ሙሴ በዚህ ለእስራኤል ሕዝብ በጻፈው መልእክት በዚህ በዘዳግም መጽሐፍ ላይ ጥያቄ ይጠይቃል። ሰው በምድር ላይ ከተፈጠረበት ቀን ጀምሮ እናንተ ከመኖራችሁ በፊት ወደ ዘፍጥረት መጽሐፍ ይወስዳቸዋል። እናንተ አይደላችሁም በምድር ላይ የመጀመሪያዎቹ ነዋሪዎች፣ ከእናንተ በፊት የኖረ ህዝብ አለ። ከጥንት ከጅማሬው ጀምሮ እንደዚህ አይነት ነገር ሆኖ ያውቃል ወይ? ጠይቁ እስቲ መርምሩ ብሎ እድል ይሰጣቸዋል። ከዛ ምን ይላል? ምንድን ነው የሆነው ነገር ስንል ከእሳት ውስጥ የእግዚአብሔርን ድምፅ እንደ አንተ የሰማና በህይወት የኖረ ከቶ ሌላ ህዝብ አለን ብሎ ይጠይቃል። የመጀመሪያው መርምሩ እስቲ ፈትሹና አግኙ የሚላቸው እንደ አንተ ከእሳት ውስጥ የእግዚአብሔርን ድምፅ ሰምቶ በህይወት የኖረ ህዝብ ካለ አምጣ ብሎ ይናገራል። ይሄ በጣም ጥልቅ የሆነ ነገር ነው። እንግዲህ ምን ማለት ነው? እግዚአብሔር እንደ ህዝብ ራሱን የገለጠው ለእስራኤል። ስለዚህ ስለ እግዚአብሔር ማስረጃ ስንወስድ የእስራኤል ህዝብ ታሪክ ዋና ነው ማለት ነው። ሙሴ ነው ይህንን ነገር እየተናገረ ያለ። የእስራኤል ህዝብ ታሪክ ዋና ነው እና ጠይቅ እስኪ እንዳንተ እግዚአብሔር በእሳት ተገልጦለት ሳይጠፋ የቀረ ህዝብ ካለ ፈልግ ብሎ ይናገራል። ከዚያ ቀጥሎ የሚለውን ተመልከቱ። አምላካችሁ እግዚአብሔር በዓይናችሁ እያያችሁ፣ ልብ በሉ እዚህ ጋር አምላካችሁ እግዚአብሔር በዓይናችሁ እያያችሁ ለእናንተ በግብፅ እንዳደረገው ሁሉ በፈተና በታምራዊ ምልክቶችና በድንቆች በጦርነት በጸናች እጅና በተዘረጋች ክንድ ወይም በታላቅና በአስፈሪ ስራዎች ከሌላ ህዝብ መካከል አንድን ህዝብ የራሱ ለማድረግ የቻለ አምላክ አለን ይላል። ልብ በሉ
እዚህ እግዚአብሔር ለእስራኤል ሕዝብ ያደረገውን ነገር ነው የሚያነሳላቸው። እግዚአብሔር የእስራኤልን ሕዝብ የራሱ ሊያደርግ ሲነሳ ከግብፅ ምድር ከባርነት ቤት ሲያወጣቸው ከግዞት ሲያወጣቸው ያደረጋቸውን ታላላቅ ነገሮች ያነሳና አንድን ሕዝብ የራሱ ለማድረግ የቻለ እንዲህ አይነት አምላክ አለ ወይ ብሎ ይጠይቃል። ቁጥር 35 ቨሪ ሪማርከብል፣ ይሄን ከያዛችሁ በኋላ ምን እንደሚል ተመልከቱ። እግዚአብሔር እርሱ አምላክ መሆኑን የቱ እግዚአብሔር የእስራኤልን ህዝብ ከግብፅ ምድር ቅድም የዘረዘርኳቸውን ታምራዊ ምልክቶች ጦርነት በማድረግ በጸናች እጅ በተዘረጋች ክንድ በታላቅና ባስፈሪ ስራዎች ህዝብን ከህዝብ መሃል መርጦ አውጥቶ ለራሱ ህዝብ ያደረገ አምላክ እግዚአብሔር እርሱ አምላክ መሆኑን ከእርሱ በቀር ሌላ አምላክ አለመኖሩን ታውቁ ዘንድ እነዚህን ነገሮች እንድታዩ ተደረገ ይላቸዋል። ልብ በሉ፣ እግዚአብሔር አንድ አምላክ ነው ማለት ምን ማለት ነው? አሁን እዚህ ጋር ግልጥ የሆነ መልእክት አለ። እግዚአብሔር አንድ አምላክ ነው ማለት ምን ማለት እንደሆነ በግልጽ የሚያሳይ ሀሳብ አለ። ምንድን ነው ያ? ህዝብን ለራሱ የጠራ፣ ህዝብን ለራሱ የመረጠ፣ ደግሞ ህዝብን ከግዞት ቤት ያዳነ ያጣለ፣ ከህዝብ መካከል አንድን ወገን ጠርቶ ለራሱ ህዝብ ያደረገ ያዳነ እና ራሱን ደግሞ እኔ አምላክ ነኝ ብሎ የገለጠ ብቸኛ አምላክ እግዚአብሔር ነው። እግዚአብሔር አንድ ነው ሲባል እኔ አምላክ ነኝ ብሎ ራሱን የገለጠ እውነተኛ አምላክ እሱ ብቻ ነው ማለት ነው። ግልጽ ነው ዘመዶቼ እያልኩ ያለው ይኸው የሚና ይሄ እግዚአብሔር ነው። እንግዲህ ስለ ስላሴ ስናወራ እግዚአብሔር አንድ አምላክ ነው ስንል ይሄ አምላክ ራሱን ያልገለጠ አምላክ አይደለም። አሁን ባነሳኋቸው መንገድ ራሱን የገለጠ ሌላ አምላክ አለ ወይ ይላል። የለም። ስለዚህ እግዚአብሔር አንድ ነው። በዚህ መልክ ራሱን የገለጠ ራሱን ለፍጥረት ያሳየ አንድ ብቻ ነው ያለው። ሌላ አምላክ የለም። ቁጥር 39 ላይ ወረድ በሉና ደግሞ ምን እንደሚል ተመልከቱ። እንግዲህ በላይ በሰማይ በታችም በምድር እግዚአብሔር እርሱ አምላክ መሆኑን ዛሬ ወቅ። የቱ እግዚአብሔር? ህዝብን ለራሱ የመረጠ በሳት የተገለጠ የእስራኤልን ህዝብ ከግብፅ ባርነት ያወጣ ያዳነ ማንንም ፈቃድ ሳይጠይቅ ማንም ሳያዘው በራሱ ሉዓላዊነት ተነስቶ ህዝብን ለራሱ ያደረገ ለምን እንዲያደረግ ተብሎ የማይጠየቅ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ ራሱን ሲገልጥ እንዴ ማን ብሎ ሊጠይቀው የማይችል ብቸኛ አምላክ መጽሐፍ ቅዱስ የሚናገርለን እግዚአብሔር አንድ አምላክ ነው ሲባል እነዚህን መስፈርቶች የሚያሟላ ሌላ አምላክ የለም። አሌሉያ። እነዚህን አሁን ያልኳቸውን ነገሮች የሚያሟላ ሌላ አምላክ በማዳን ስራ የተገለጠ እኔ ብሎ ራሱን ሪፕሬዘንት ያደረገ ሌላ አምላክ የለም ብሎ መጽሐፍ ቅዱስ የለም። ልበሉ፣ በምድር እግዚአብሔር እርሱ አምላክ መሆኑን ዛሬ እወቅ፣ በልብህም ያዘው፣ ሌላም የለም። በቃ ይሄ ብቻ ነው ያለው አምላክ፣ ይሄ ብቻ ነው ያለው አምላክ። እስቲ ሁለተኛ ሳሙኤል ምዕራፍ 22 ቁጥር 32 ላይ ደግሞ አንድ ነገር ጨምረን እናንብ። በጣም ብዙ ጥቅሶች ናቸው ያሉት ይህንን ለማስረገጥ የምናያቸው። ምናልባት አምስቱን ነጥብ መንካት ስላለብን አለፍ አለፍ እያልኩ ነው ለማንበብ ጥረት የማደርገው። ሁለተኛ ሳሙኤል ምዕራፍ 22 ቁጥር 32 ላይ እንደዚህ የሚል ቃል ታነባላችሁ። ከእግዚአብሔር በቀር ማን አለ ይላል። ከእግዚአብሔር በቀር አምላክ ማን አለ? ከእግዚአብሔር በቀር ዲቫይን የሆነ መለኮት የሆነ ቅድም የዘረዘርኳቸውን ነገር በማድረግ ራሱን የገለጠ አምላክ ማን ነው ብሎ መጽሐፍ ቅዱስ ይናገራል። ሌሎች መጽሐፍቶች የሚያስተዋውቋቸው አማልክቶች በየትኛውም ሃይማኖት ውስጥ ያሉ መጽሐፍቶች የሚያስተዋውቋቸው አማልክቶች ከመጽሐፍ ቅዱሱ እግዚአብሔር የሚለያቸው ነገር እሱን ሊመስሉ ስላልቻሉ ነው። እሱ ብቻ ነው ህዝብን የኔ ነው ያለ። አሜን። ልብ በሉ እዚህ ጋር ይኸውላችሁ፣
ብዙዎቹ ሃይማኖቶች ወይ በነቢያቸው ወይ በሃይማኖት መስራቻቸው አማካኝነት ነው ህዝብ የተሰበሰበላቸው። ተገለጠልን ባሉ ነቢያቶቻቸው፣ ተገለጠልን ባሉ አስተማሪዎቻቸው አማካኝነት አስገድደው የሚሆን አስተምረው ሰብስበዋቸዋል። አጭበርብረው የሚሆን አምታተው ሰብስበዋቸዋል። እግዚአብሔር ግን የእስራኤልን ህዝብ ተገልጦ ነው። አሜን። ያችሁት የእግዚአብሔር ቃል በግልጥ እንደሚነግረን ይሄ ዘዳግም ማለት ድጋሜ የተጻፈ ማለት ነው። እና ሙሴ ለእስራኤል ህዝብ የሚነግራቸው ነገር ዘጸአት ምዕራፍ 3 ላይ የሆነውን ነገር ነው። የእስራኤል ህዝብ በባርነት ምክንያት ሲጮህ፣ የአዳኝ ያለህ እያለ ሲጮህ፣ አዳኝ ከየት ይገኛል ብሎ ሲጮህ፣ አዳኝ ነኝ ብሎ የተገለጠ እግዚአብሔር ብቻ ነው። የትኛውንም የሃይማኖት መጽሐፍ ብታነቡ አዳኝ ነኝ ብሎ የተገለጠ አምላክ እንዳለ አይናገሩ። ህዝብ የኔ ነው፣ ይሄ ህዝብ የኔ ነው፣ አድነዋለሁ ብሎ የተገለጠ አንድ አምላክ ነው ያለው። ከዚህ ውጭ ያሉት በሙሉ አጋንንቶች ናቸው። ከዚህ ውጭ ያሉት በሙሉ ውሸት ናቸው፣ አምላክ አይደሉም። ስለዚህ የስላሴን አስተምህሮ በተመለከተ ልንይዘው የሚገባ መጽሐፍ ቅዱሳዊው መሰረት እንዲህ አይነት አምላክ አንድ ብቻ ነው የሚል እንዲህ አይነት አምላክ አንድ ብቻ ነው የሚል ነው። ምናልባት የምትጽፉ ሰዎች ካላችሁ በግላችሁ ቤታችሁ እንድታዩ ጥቅሶቹን ሮጥ ሮጥ ብዬ ነግሬያችሁ ከአዲስ ኪዳን ደግሞ አንድ ሁለት ጥቅሶች መንካት ፈልጋለሁኝ። ይህንን ሀሳብ የሚያጎላብትልን ጥቅስ ኢሳይያስ መጽሐፍ ምዕራፍ 37 ቁጥር 20 እና ምዕራፍ 43 ቁጥር 10 ኢሳይያስ ምዕራፍ 37 ቁጥር 20 ምዕራፍ 43 ቁጥር 10 ምዕራፍ 44 ቁጥር 6 እና 8 ምዕራፍ 45 ቁጥር 5 እና ቁጥር 14 እንደገና እዛው ምዕራፍ 45 ላይ ቁጥር 21 እስከ 22 ምዕራፍ 46 ቁጥር 9 እነዚህ በብሉይ ኪዳን መጽሐፍት ውስጥ የምናገኛቸው እግዚአብሔር አንድ አምላክ መሆኑን የሚያረጋግጡ የቅዱሳት መጽሐፍት ክፍል ናቸው። አዲስ ኪዳን ደግሞ አንድ ሁለት ልንካ። ዮሐንስ ወንጌል ምዕራፍ 5 ቁጥር 44 ዮሐንስ ወንጌል ምዕራፍ 5 ይሄን ነገረው ጌታችን ኢየሱስ ክርስቶስ ነው። ወንጌል ምዕራፍ 5 ቁጥር ዮሐንስ ወንጌል ምዕራፍ 5 ቁጥር 44 እንደዚህ ይነበባል። እናንተ እርስ በርሳችሁ ክብር የምትሰጣጡ፣ ነገር ግን ከአንዱ አምላክ የሚመጣውን ክብር ከስንቱ አምላክ? ከአንዱ አምላክ። ነገር ግን ከአንዱ አምላክ የሚመጣውን ክብር የማትፈልጉ ከሆነ እንዴት ልታምኑ ትችላላችሁ ብሎ ይናገራል። ጌታችን ኢየሱስ ክርስቶስ በዚህ ምድር በተመላለሰ ጊዜ ከአይሁድ ማህበረሰብ ጋር በነበረው ክርክር ወይም ሙግት እግዚአብሔር አንድ አምላክ መሆኑን አጽንኦት ሰጥቶ ተናግሯል። እና ሰዎች እግዚአብሔር አንድ አምላክ መሆኑን መቀበል ስላቃታቸው ኢየሱስ ክርስቶስን ማመን ተቸግረው ስለነበር ነው ይሄን የሚናገር። እና በግልጽ የእግዚአብሔር ቃል እንደሚናገር እናንተ እርስ በርሳችሁ ክብር የምትሰጣጡ፣ አንዳችሁ ለሌላችሁ ክብር ትሰጣጣላችሁ፣ ነገር ግን ከአንዱ አምላክ የሚመጣውን ክብር የማትፈልጉ፣ ከአንዱ አምላክ ወጥቶ የሚመጣውን ክብር የሚገለጠውን ክብር የማትፈልጉ፣ ማን ነው እሱ? ከአንዱ አምላክ ወጥቶ የመጣው ክብር ማን ነው? ምንድን ነው ያለ እንደሆነ መጽሐፍ ቅዱስ በግልጽ እንዲህ ብሎ ይናገራል። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እንዲህ ብሎ ይናገራል። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ብሎ እግዚአብሔር ቃል ይናገራል። ቁጥር 14 ቨሪ ሪማርከብል፣ ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በመካከላችን አደረ። እኛም አንድ ልጅ በአባቱ ዘንድ ያለውን ክብሩን ማን ነው እሱ ከእግዚአብሔር ዘንድ ወጥቶ የመጣው የእግዚአብሔር ክብር? የአብ ልጅ ኢየሱስ ክርስቶስ። አሜን። ሰው የሆነው የአብ ልጅ ኢየሱስ ክርስቶስ
አያችሁ፣ እግዚአብሔር አንድ አምላክ እንደሆነ ስናምን ክርስቶስን ማመን አንቸገርም። ክርስቶስን ማመን አንቸገርም። ስለዚህ አዲስ ኪዳንም እንኳን ይሄንን አስረግጦ ነው የሚናገረው። ከዚያ በኋላ ደግሞ የሐዋርያውን የቅዱስ ጳውሎስን ምስክርነት ደግሞ ላንሳ። የሐዋርያውን የቅዱስ ጳውሎስን ምስክርነት ደግሞ ላንሳ። ሮሜ ምዕራፍ 3 ቁጥር 30 ሮሜ ምዕራፍ 3 ቁጥር 30 ሌሎች ጥቅሶችን እናንተ በግላችሁ እንድታዩ ለእናንተ ነው የምትወው፣ ግን እነግራችኋለሁኝ። ሮሜ ምዕራፍ 3 ቁጥር 30 እንደዚህ ብሎ ይናገራል እግዚአብሔር ቃል። ምዕራፍ 3 ቁጥር 30 የተገረዘውን በእምነት የሚገርም እኮ ነው። አሜን። የተገረዘውን አይሁድን ማለት ነው። የተገረዘውን በእምነት ያልተገረዘውንም በዚያው እምነት የሚያጸድቅ አንድ እግዚአብሔር ብቻ ነውና ይላል። አያችሁት? ሐዋርያው ቅዱስ ጳውሎስ በክርስቶስ ኢየሱስ አምኖ የዳነው ቅዱስ ጳውሎስ ወደፊት ስናጠና እናያለን። ስለ ሥላሴ እሱ ራሱ በብዕሩ ጽፏል። ይሄን ያለው ጳውሎስ እንደዚህ ብሎ ይናገራል። አይሁድን የተገረዙትን አይሁድም ሆነ ያልተገረዙትን አህዛብ ነው የሚለው እግዚአብሔር ቃል። ይኸው በእምነት የሚያጸድቅ ሁለቱንም በእምነት ያጸደቀ አንድ አምላክ ነው። ሁለት አምላክ የለም። የቱ አምላክ? በብሉይ ኪዳን ቅድም እሱን የሚመስል የለም ያልነው አምላክ፣ ራሱን ለእስራኤል ሕዝብ የገለጠ አምላክ፣ ራሱን የእስራኤልን ግብፅ ምድር ከባርነት በማውጣት የገለጠው አምላክ፣ በማዳን የተገለጠው አምላክ፣ በእሳት ቁጥቋጦ ተገልጦ እኔ አብርሃም የይስሐቅ ያዕቆብ አምላክ ነኝ፣ ያለና የነበረ እኔ ነኝ፣ የሚኖር አይ አም ሁ አይ አም ብሎ ራሱን የገለጠ አንድ አምላክ ብቻ ነው ያለው። መጽሐፍ ቅዱስ እግዚአብሔር አንድ አምላክ ነው ሲል ይሄ ነው ማለቱን ይሄ ነው ማለቱን። አንድ ነገር ልጨምር እዚሁ በሮሜ መጽሐፍ ሩቅ ሳንሄድ እዚሁ በሮሜ መጽሐፍ ምዕራፍ 16 ላይ አንድ ቃል ልጨምርና ጥቅሶችን ሮጥ ሮጥ ብዬ ለማንበብ ጥረት አደርጋለሁ። እናንተ ደግሞ ትጽፋላችሁ ማለት ነው። በዚህ በመጽሐፍ ምዕራፍ 1 ቁጥር 27 ላይ ቅዱስ ጳውሎስ እንዲህ ብሎ ይናገራል። እርሱ ብቻ ጥበበኛ ለሆነ አምላክ፣ እርሱ ብቻ ሌላ የለም፣ ጥበበኛ አምላክ ለዘላለም ስሙ የተቀደሰ ይሁን። ጥበቡ ካለመኖር ወደ መኖር ያመጣል። የምሳሌን መጽሐፍ ስታጠኑ እግዚአብሔር ጥበበኛ አምላክ ስለሆነ በስምንተኛው ምዕራፍ ላይ በጥበቡ ፍጥረትን ካለመኖር ወደ መኖር ያመጣ፣ በጥበቡ ፍጥረትን የሚመራ የሚያስተዳድር የፍጥረት ጌታ እርሱ ብቻ ሌላ አምላክ። ተመልከቱ፣ እርሱ ብቻ ጥበበኛ ለሆነ አምላክ በኢየሱስ ክርስቶስ በኩል ለዘላለም ክብር ይሁን ይላል። የእግዚአብሔር ስም ለዘላለም ይቀደም። ስለዚህ ሥላሴ አስተምህሮ ለመነጋገር ስንፈቅድ ወይም የሥላሴን አስተምህሮ ስንመሰርት የምንመሰርተው እግዚአብሔር አንድ ብቻ ነው፣ ሌላ የለም፣ ብቸኛ አምላክ ነው፣ እርሱን የሚመስል የለም፣ መለኮት የሆነ አምላክ እርሱ ብቻ ነው በሚለው እውነት መጀመሪያ መስማማት ያስፈልጋል። ለምን? መጽሐፍ ቅዱስ ይህንን ስለሚናገር። አንዳንድ የአዲስ ኪዳን ጥቅሶች ልጨምርላችሁ። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 እስከ 6፣ ገላትያ መጽሐፍ ምዕራፍ 3 ቁጥር 20፣ ኤፌሶ ምዕራፍ 4 ቁጥር 6። ይሄ የኤፌሶን መጽሐፍ ምዕራፍ 4 ሐዋርያው ቅዱስ ጳውሎስ ለነዛ ለኤፌሶን ሰዎች ቁጥር አንድ ላይ ተማጽኖ ያቀርባል። ምን ብሎ ነው ተማጽኖ የሚያቀርበው? እንግዲህ እኔ እስረኛ ለሆንኩለት ይላል፣ ለተጠራችሁለት ጥሪ ተገቢውን ኑሮ እንድትኖሩ ለምናችኋለሁ ካለ በኋላ ወረድ ብሎ ስለ እምነታቸው ይነግራቸዋል። በተጠራችሁ ጊዜ ወደ አንድ ተስፋ እንደተጠራችሁ ሁሉ ብሎ ይነግራቸዋል። ወደ አንድ ተስፋ እንደተጠራችሁ ሁሉ አንድ አካል አለ። እዛ አንድ አካል የሚለው የኦንሊ ጂሰስ አማኞች እንደሚሉት ስለ ክርስቶስ አይደለም የሚያወራው። አንድ አካል የሚለው ይሄንን ተስፋ የተቀበለችው ቤተ ክርስቲያን ነው።
አንድ አለ። ሃሌሉያ ይሄንን የስ ማረጋገጥ ከፈለጋችሁ ልስጣችሁ። ይሄንን ለማረጋገጥ እዛው ኤፌሶን መጽሐፍ ምዕራፍ አንድ ላይ ስለዚህ ስለ ጳውሎስ የሚያወራው አካል ብሎ የሚናገረው ማንን እንደሆነ በግልጽ የእግዚአብሔር ቃል ይናገራል። ምን ይላል? ቁጥር 22 እግዚአብሔር ሁሉም ከእግሩ በታች አስገዛለት፣ በቤተ ክርስቲያንም በማንኛውም ነገር ላይ ራስ አድርጎ ሾመው። ቁጥር 23 በሪ ሪማርከብል እርሱም ሁሉን ነገር በሁሉ ረገድ የሚሞላ የእርሱ ሙላት የሆነች አካሉ ናት። ስለዚህ ኤፌሶን መጽሐፍ ምዕራፍ አራት የሚያወራው ልብ በሉ፣ ኤፌሶን መጽሐፍ ምዕራፍ አራት ቁጥር 4-6 የሚያወራው በተጠራችሁ ጊዜ ወደ አንድ ተስፋ እንደተጠራችሁ ሁሉ አንድ አካል አለ የሚለው ይሄንን ተስፋ የተቀበለች የመዳንም ተስፋ የተቀበሉና የአካል የክርስቶስ የአካል ብልት ሆነው የተገጣጠሙ የቅዱሳንን ህብረት የሚያመለክት እንጂ የክርስቶስን ሰው መሆን ወይም የክርስቶስን በስጋ መገለጥ አይደለም የሚናገር። ለምን ያላችሁ እንደሆነ እዚያ ወርዶ ምን ብሎ ይናገራል? አንድ አካል አለ ብሎ አንድ ጌታ አለ ይላል። አያችሁ፣ አንድ ጌታ አለ ብሎ አንድ መንፈስ አለ ይላል። አንድ መንፈስ አለ ብሎ አንድ አለ ይላል። አንድ ጥምቀት አለ ብሎ በሁሉ የሚሰራ አንድ አባት አለ። አያችሁ። ስለዚህ መጽሐፍ ቅዱስ በግልጽ እንደሚያስተምረን ስለ ስላሴ አስተምህሮ ስናስብ በእግዚአብሔር አንድ መሆን ላይ መጀመሪያ እርግጠኛ መሆን ያስፈልገዋል። በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17ም ላይ ተመሳሳይ ሐሳብ እናገኛለን። ይሁዳ 25 ይሁዳ አንድ ምዕራፍ ነች ያለችው የመጨረሻ ቁጥር 25ኛው ቁጥር ላይም ይሄንን እውነት ይነግረናል ማለት ነው። ስለዚህ የስላሴን አስተምህሮ በተመለከተ ስለ ስላሴ አስተምህሮ መጽሐፍ ቅዱሳዊው መሰረት ምንድን ነው? እሱ የመጀመሪያው ከተባለ እግዚአብሔር አንድ አምላክ ነው። እሱን የሚመስል የለም፣ ብቸኛ ነው። መጽሐፍ ቅዱስ የሚነግረን በነገራችሁ ላይ መጽሐፍ ቅዱስ ከሚናገረው አምላክ ውጪ ሌላ አምላክ የለም። ይሄው ነው። ቢያመንም ብንቀበለውም ባንቀበለውም፣ ባንቀበለው ምንም አናመጣም፣ ብንቃወምም ምንም አንፈጥርም። ብናምነው እንድናለን፣ ብናምነው አምላክ ይሆንልናል። ምንም በቃ የፈለገው ነገር ውስጥ ብንገባ፣ የፈለገው ሃይማኖት ፍልስፍና ቢኖረን፣ ዛሬ ፍርጥ አድርጌ ነው የምነግራችሁ መጽሐፍ ቅዱስ ከሚናገረው እግዚአብሔር አምላክ ውጪ ሌላ አምላክ የለም። አሜን። ስለዚህ አምላክ አለኝ የሚሆነ የመጽሐፍ ቅዱሱን አምላክ ነው ማወቅ ያለበት። የመጽሐፍ ቅዱሱን አምላክ ነው ማምላክ ያለበት። የመጽሐፍ ቅዱሱ አምላክ ደግሞ አንድ አምላክ ነው፣ ስሙ ለዘላለም የተባረከ ይሁን። ሁለተኛው መጽሐፍ ቅዱስ መሰረት ስለዚህ ስለ አንዱ አምላክ አንድ ነገር ትንሽ እዚህ ጋር መጨመር ፈልጋለሁኝ። ይሄ አንዱ አምላክ እግዚአብሔር ብበሉ ይሄ አንዱ አምላክ እግዚአብሔር በማንነቱ መንፈስ እንደሆነ እግዚአብሔር ቃል ይናገራል። በዮሐንስ ወንጌል ምዕራፍ አራት ላይ አንድ ታሪክ ታነባላችሁ። በዮሐንስ ወንጌል ምዕራፍ አራት ላይ አንድ ታሪክ ታነባላችሁ። ይቅርታ፣ አንዳንድ ጽሑፎች አጠገቤ ያሉ እነሱ ስለወደቁ አንዴ ላነሳ ነው። ይቅርታ፣ ችግር የለውም። እንግዲህ ማሪ የፌስቡክ አስተማሪ ስም ያ ችግር የለም። እሺ፣ ዮሐንስ ወንጌል ምዕራፍ አራት ላይ አንድ አስገራሚ ታሪክ ታገኛላችሁ። አጠር አድርጌ ነው የምነግራችሁ። ጌታችን ኢየሱስ ክርስቶስ በሰማሪያ ለማለፍ ግድ ሆነበት ይላል እና ግድ የሆነበት ለምንድን ነው? አይሁዳውያን በሰማሪያ ስለማያልፉ ነው። ከላይ ወደ ታች ሲያልፉ ወይም ከታች ወደ ላይ ሲሄዱ በዛ አያልፉም። በዚያ በፍጹም አይንቀሳቀሱም። በዚያ አቋርጠው ሳይሆን በሌላ መንገድ ነው የሚሄዱት። ከይሁዳ ወደ ገሊላ ሲሄዱ ማለት ነው። ከላይ ወደታች ወይም ከታች ወደ ላይ የሚለው ከይሁዳ ወደ ገሊላ ወይም ከገሊላ ወደ ይሁዳ ሲሄዱ በሰማሪያ አያልፉም። ጌታችን ኢየሱስ ክርስቶስ ግን ይህንን ሕግ አፍርሶ በሰማሪያ አለፈ። በሰማሪያ ባለፈ ጊዜ አንዲት ሴት አገኘ። ይቺ ሴት ራሱ ጌታችን ኢየሱስ ክርስቶስ እንደተናገረ አምስት ባል የነበራት የተሸማቀቀች በህዝቡ መካከል በነፃነት የማትመላለስ እና በቀትር ውሃ የምትቀዳ ህዝብ እንዳያገኛት ሰወር ብላ ሰው ሁሉ በፀሐይ ወደ ቤቱ ሲገባ
እሷ ውሃ ፍለጋ የምትሄድ ናት። በያዕቆብ ጉድጓድ አጠገብ ጌታችን ኢየሱስ ክርስቶስ ቁጭ ብሎ ጠበቃት። ይችን ሴት ጥያቄ ጠየቃት። የጠየቃት ምንድን ነው? ውሃ ጠጭኝ አላት እና ውሃ ጠጭኝ ባላት ጊዜ እሷ አንድ ነገር አለችው። እንዴ አንተ አይሁዳዊ ሆነህ እያለ እንዴት ነው ከኔ ከሰማርያዊቱ ሴት ውሃ ጠጭኝ ብለህ የምትጠይቀው አለችው። እሱ ደግሞ ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂ ኖሮ አንቺ ራስሽ ትለምኝው ነበር አላት። እና ቀጥላ ጥያቄ አነሳች። አንተ እንደው ይሄንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህ ወይ? እንዴት ነው ያንተ ነገር ብላ ጠየቀችው። እና ጌታ ኢየሱስ መልስ ሰጣት። አዎ እበልጣለሁ አላት። ያዕቆብ ከሰጠው ጉድጓድ የሚጠጣ ሰው ይኸውልሽ እንዳንቺው ይመላለሳል፣ ጥሙን አይቆርጥም። እኔ ከምሰጠው ውሃ የሚጠጣ ሰው ግን ለዘላለም አይጠማም ማለት። እና ሴትዮዋ አንድ ነገር አለች። እንዲህ አይነትማ ውሃ የምትሰጠኝ ከሆነ ሁለተኛ ወደዚህ ጉድጓድ መምጣት አልፈልግም አለች። አያችሁ፣ ሁለተኛ ወደዚህ ጉድጓድ መምጣት አልፈልግም። በህይወቷ እርካታ አልነበረም እቺ ሴት። ልብ በሉ፣ የውሃ እርካታ ብቻ አይደለም፣ የህይወት እርካታ አልነበራት። ሁለተኛ ወደዚህ ጉድጓድ መምጣት አልፈልግም፣ ስጠኝ አለችው። በኋላ ሂጂና ባልሽን ጠርተሽ ነይ አላት። እሷ ደግሞ እንዲህ አለች፣ እንደ እኔ ባሎች የሉኝም አለችው። ባል የለኝም አለችው። ልክ ነሽ፣ አሁን ከአንቺ ጋር የሚነጋገረው የአንቺ ባል አይደለም፣ ነገር ግን አምስት ባሎች አሉሽ አላት። ደነገጠች ሴትዮዋና አንድ ነገር አለች፣ ነቢይ እንደሆንክ አያለሁ አለች። እና ለነቢይ የሚሆን ጥያቄ አለኝ ነቢይ መመለስ ያለበት። ለነቢይ የሚቀርበው ጥያቄ ስልክ ስንት ነው ተብሎ አይደለም። ነቢይ ኃይለኛ መገለጥ ተናገረ የሚባለው አምላክ ማን እንደሆነ ሲናገር ነው። የእሱን እውነተኛ ማረጋገጥ ስልክ ቁጥራችሁን ሲጠራ አይደለም። እግረ መንገዴ ነው የምናገረው ይሄንን። ያክስታችሁን ልጅ ያጎታችሁን ልጅ ስም ሲጠራ አይደለም የነቢይ እውነተኝነት የሚረጋገጠው። የእውነተኛ ነቢይ እውነተኝነት የሚረጋገጠው አምላክ ማን እንደሆነ ሲናገር ነው፣ አምላክን ሲያወራ እና ለካ ነቢያታ ነው። ልብ በሉ ዘመዶች፣ ሴትዮዋ ለካ ነቢያታ ነው ግራ ገብቷት ስትኖር የነበረው። እና ደግሞ ነቢይ ብታገኝ የምትጠይቀውን ጥያቄ ታቅ ነበር። እና ጥያቄ ጠየቀችው፣ ነቢይ እንደሆን ካያለው ስለዚህ ጥያቄ ያለኝ አለችው። ምዕራፍ አራት ተመልከቱ፣ የእግዚአብሔር ቃል ምን እንደሚል በጣም አስገራሚ ጥያቄ ነው የጠየቀችው ጌታችን ኢየሱስ ክርስቶስን። ምዕራፍ አራት ቁጥር 21 እንዳይረዝምባችሁ ወረድ ልበል። እዛ ቁጥር 21 ኢየሱስም እንዲህ አላት፣ አንቺ ሴት በዚህ ተራራም ሆነ ወጣ እንበለ እንደውም ይሄ ቅርታ ወደ ላይ ወጣ ማለት አለብኝ። ሴትዮዋም እንዲህ አለችው፣ ጌታዬ አንተ ነቢይ እንደሆን አያለሁ። አባቶቻችን በዚህ ተራራ ላይ ሰገዱ፣ እናንተ አይሁድ ግን ሰው መስገድ ያለበት በኢየሩሳሌም ነው ትላላችሁ አለችው። ልብ በሉ፣ እኛ ሰማርያውያን በዚህ በገሪዛን ተራራ ላይ ነው ለእግዚአብሔር የምንሰግደው፣ እናንተ አይሁዳውያን ደግሞ ለእግዚአብሔር የምትሰግዱት በኢየሩሳሌም ነው። ስለዚህ ትክክለኛው አምላክ የሚመለከው የት ነው? እዚህ ሰማርያ ውስጥ ገሪዛን ተራራ ላይ ነው ወይስ ኢየሩሳሌም እናንተ የምትሰግዱበት ቦታ ነው የሚል ጥያቄ አነሳች። የት ነው እሱ? የትኛው ነው ትክክለኛው? ገሪዛን ያለው አምላክ ነው ትክክለኛው አምላክ ወይስ ኢየሩሳሌም ያለው ሰማርያ ያለው አምላክ ነው ወይስ ኢየሩሳሌም ያለው አምላክ ነው? ማንኛው ነው እሱ? እናንተ እዛ ትሰግዳላችሁ፣ እኛ እዚህ እንሰግዳለን። ስንት አምላክ ነው ያለው የሚል ጥያቄ ነው ያነሳቸው። አንድ አምላክ እንዳለ ነገራት። ተመልከቱ ጌታችን ኢየሱስ ክርስቶስ ይህን የሚገልጡ መነቢያት እግዚአብሔር ያስነሳልን። ይህን እውነት ህይወታችን በየዘመኑ ከሚመጣ ጠራርጎ ትምህርት የሚመልሱ አሜን። እና እንደዚህ አላት፣ ኢየሱስም እንዲህ አላት፣ አንቺ ሴት በዚህ ተራራም ሆነ በኢየሩሳሌም ለአብ የማትሰግዱበት ጊዜ እንደሚመጣ እመኝኝ። እናንተ ሳምራውያን ለማታውቁት ትሰግዳላችሁ። ለማታውቁት ነው የምትሰግዱት። እኛ ግን ድነት ከአይሁድ ስለሆነ ለምናውቀው እንሰግዳለን። የስግደታችን ምክንያት ነው ልዩ ልዩ። እኛ ያዳነንን አምላክ ነው የምንሰግድለት። እናንተ ግን አታውቁትም። ያድን አያድን አታውቁም፣ ግን ትሰግዳላችሁ። ተመልከቼ ተመልከቱ እግዚአብሔር ቃል ምን እንደሚል በእውነት ለምናውቀው ነው። እንግዲህ እግዚአብሔር ኢየሱስ ክርስቶስ የሚያውቀውን አምላክ እንዴት እንደገለጠ ተመልከቱ። በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም መጥቷል። አብም እንደዚህ በእውነት የሚሰግዱለትን ይፈልጋል። እግዚአብሔር መንፈስ ነው። የእግዚአብሔር ስም የተቀደሰ ይሁን። አሜን። ይሄ አንዱ አምላክ እግዚአብሔር መንፈስ ነው አለ። አያችሁ፣ እግዚአብሔር ጣዖት አይደለም። እግዚአብሔር ቅርጻ ቅርጽ አይደለም።
ስለዚህ ገሪዛን ተራራ ላይ ማንወስነው ኢየሩሳሌም ማንወስነው ይሄ መላእክት ሁሉ የሆነው እግዚአብሔር መንፈስ ነው። ለዚህ ነው ዳዊት ወደ ሰማይ ቦታ አንተ በዚያል ወደ ምድር ቦርድ አንተ በዚያል ከፊት ወዴት ሸሻለሁ? ልብ በሉና ስሙ። ይሄ አንዱ አምላክ እግዚአብሔር ይሄ አንዱ አምላክ መጽሐፍ ቅዱስ የሚነግረን እግዚአብሔር የሥላሴ አስተምሮ እዚህ መደላድል ላይ በደንብ መቆም አለበት። አለበለዚያ መነጋገሪያችን መጽሐፍ ቅዱስ የሚያወራው ይሄንን ነውና እግዚአብሔር መንፈስ ነው የሚሰግዱለትም በመንፈስና በእውነት ሊሰግዱለት ይገባል። አያችሁ በትክክል እግዚአብሔርን ለማምለክ እግዚአብሔርን ማወቅ በጣም ተገቢ ነው። አንዱ አምላክ እግዚአብሔር መንፈስ ነው፣ አንድ መንፈስ ነው። ስሙ ለዘላለም ይባረክ። አሜን። ስለዚህ አንድ አምላክ ስለሆነ እግዚአብሔር ብሉያትም ሐዲሳትም ስለሚመሰክሩለት እግዚአብሔር መንፈስ መሆኑን መገንዘብ በጣም አስፈላጊ ነገር ነው። ሁለተኛው መጽሐፍ ቅዱሳዊው መሰረት አብ ፍጹም አምላክ እንደሆነ መጽሐፍ ቅዱስ ያስተምራል። ይሄን መቀበል በጣም አስፈላጊ ነው። አብ ፍጹም አምላክ እንደሆነ መጽሐፍ ቅዱስ በግልጽ እንደሚያስተምር ማወቅ ተገቢ ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ጌታችን ኢየሱስ ክርስቶስ ጸሎት አገልግሎቱን እያገባደደ መጥቶ ወደ መስቀል ሞት እየቀረበ በመጣበት ጊዜ ጸሎት ጸለየ። ይሄን ጸሎት ሲጸልይ እንደዚህ ብሎ ጸለየ፣ አንተ ብቻ እውነተኛ አምላክ የሆነው ማን ብቻ? አንተ ብቻ። ልብ በሉ፣ አንተ ብቻ ነህ። ጌታችን ኢየሱስ ነው አብን እንደሚለው፣ አንተ ብቻ ነህ እውነተኛ አምላክ፣ ፍጹም አምላክ፣ እንከን የሌለብህ፣ ግድፈት የሌለብህ፣ የማትታረም፣ ማንም እንዲያርግ ሊልህ የማይችል፣ ተሳሳትክ ሊልህ የማይችል ፍጹም አምላክ አንተ ብቻ ነህ። ልብ በሉ፣ እዚህ በጣም ትልቅ ነገር ነው ጌታ ኢየሱስ የሚናገረው። አንተ ብቻ እውነተኛ አንተ ብቻ እውነተኛ አምላክ የሆንኸውንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። ወይ ጉድ! የዘላለም ሕይወት እግዚአብሔር አብ ፍጹም መሆኑን ማወቅ ይጠይቃል። አሜን። ይሄ ፍጹሙ አብ ልጁን ኢየሱስ ክርስቶስን የላከውን ልጁን ኢየሱስ ክርስቶስን ማወቅ፣ ልብ በሉ፣ የአብን ፍጹም አምላክነት ደግሞ አብ ይሄ ፍጹሙ አብ የላከውን ኢየሱስ ክርስቶስን ማን እንደሆነ ማወቅ የዘላለም ሕይወት ነው። አሜን። የዘላለም ሕይወት ነው። የዘላለም ሕይወት ሰው ሊያገኝ ከፈለገ ይሄ እውቀት ያስፈልገዋል። በጨበጣ የዘላለም ሕይወት የለም። መጽሐፍ ቅዱስ ልብ በሉ፣ በሃይማኖታዊ ልምምድ፣ በሃይማኖታዊ ስርዓት፣ በወግ የዘላለም ሕይወት የለም። መጽሐፍ ቅዱስ በግልጽ ነው የሚናገረው። ሥላሴን ማወቅ በጣም ኢምፖርታንት ነው ዘመዶቼ። እና በግልጽ ጌታችን ኢየሱስ ክርስቶስ አብ ፍጹም አምላክ እንደሆነ ይናገራል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ደግሞ ሄድ ብለን ስለ አብ ፍጹምነት የሚናገረውን የሐዋርያውን የቅዱስ ጳውሎስን መልእክት ከምዕራፍ 8 ቁጥር 6 ላይ እንደዚህ እናነባለን። እንደዚህ ብሎ ይናገራል፣ ለእኛ ግን ሁሉም ነገር ከእርሱ የሆነ እኛም ለእርሱ የሆን። አቤት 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 አቤት! አሜን አሜን። ለእኛ ግን ሁሉ ነገር ከእርሱ የሆነ እኛም ለእርሱ የሆን አንድ አምላክ አብ አለን። አሜን። አብ አምላኩ የሆነለት ሐዋርያው ቅዱስ ጳውሎስ በክርስቶስ ኢየሱስ በማመኑ ምክንያት ነው። ይህን እንዳትዘነጉ። እርሱ ለእርሱ የሆነ አንድ አምላክ አብ አለን፣ ደግሞም ሁሉ ነገር በእርሱ አማካኝነት የሆነ እኛም በእርሱ አማካኝነት የሆንን አንድ ጌታ ኢየሱስ ክርስቶስ አለን ይላል። አሜን። የሚገርም ነገር ነው። አብ ፍጹም አምላክ ነው። መጽሐፍ ቅዱስ ይሄንን በግልጽ ያስተምራል። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይ ተመሳሳይ ነገር እናገኛለን። በኤፌሶን መጽሐፍ ምዕራፍ 1 ቁጥር 3 ይሄንኑ ሐሳብ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ለዘላለም ይባረክ ብሎ መጽሐፍ ቅዱስ ይናገራል እና
የሥላሴን አስተምህሮ በተመለከተ ሁለተኛው መጽሐፍ ቅዱሳዊ መሰረት ስለ ሥላሴ ዝርዝር ነገር ለመነጋገር የመጀመሪያ መሰረት ከሚባሉት ነገሮች መካከል አብ ፍጹም አምላክ መሆኑን መጽሐፍ ቅዱስ እንደሚያስተምር መቀበል ወይም ማመን ነው። ሶስተኛው መጽሐፍ ቅዱስ ወልድ ወይም ኢየሱስ ክርስቶስ ፍጹም አምላክ እንደሆነ ያስተምራል። መጽሐፍ ቅዱስ ወልድ ወይም ኢየሱስ ክርስቶስ ፍጹም አምላክ እንደሆነ ያስተምራል። ይህንን ማስረጃ መስጠት የምፈልገው ከብሉያትም ከአዲስ ኪዳንም በመጥቀስ ነው። የመጀመሪያው ከብሉይ ኪዳን የምጠቅሰው ክፍል ስለ ጌታችን ስለ ኢየሱስ ክርስቶስ ነቢዩ ኢሳይያስ የተነበየው ሐዋርያው ቅዱስ ማቴዎስ በወንጌላት መጽሐፍት ውስጥ የጠቀሰውን ኢሳይያስ መጽሐፍ ምዕራፍ 9 ቁጥር 6 ነው። ይህንን ጥቅስ የሐዋርያት ቤተክርስቲያን የሚባሉት ወይም ኮሊጅተስ የሚባሉት ሰዎች በተሳሳተ መንገድ ይተረጉሙታል። በፍጹም ስህተት በሆነ መንገድ አውዱ የማይለውን ነገር በማናገር ይተረጉሙታል እና የጌታችንን የኢየሱስ ክርስቶስን አካልነት ለመካድ የጌታችን የኢየሱስ ክርስቶስን አካል መሆን ለመካድ የሥላሴን ትምህርት ለመጨፍለቅ ሆነ ብለው የሚያነሱት እና ሰዎችን የሚያምታቱበት የመጽሐፍ ቅዱስ ክፍል ነው። እንደዚህ ብሎ ይናገራል። ቁጥር 6 ምዕራፍ 9 ኢሳይያስ፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ከዛ ስሙም ድንቅ መካር፣ ኃያል አምላክ። ስሙም ድንቅ መካር፣ ኃያል አምላክ። አምላክ ያልሆነ አምላክ አይባል። ልብ ብላችሁ ስሙ። መጽሐፍ ቅዱስ አምላክ ያልሆን አምላክ አይልም። እዚህ ጋር የሚነሳ መከራከሪያ እንዳለ አውቃለሁ። እንደዚህ ይላሉ ሰዎች፣ ሙሴን ለፈርዖን አምላክ አድርጌሃለሁ አለው፣ ስለዚህ ሙሴ አምላክ ተብሏል ብለው ሰዎች ይናገራሉ። ሙሴ አምላክ ቢሆን ኖሮ ከሞት ይነሳ ነበር፣ ሞቱ አይቀርም ነበር። ሙሴ ሰው ብቻ ነበር፣ የአምላክ ምንም አልነበረበት፣ ምንም ነገር አልነበረውም። የአምላክነት ኤለመንት ምንም አልነበረውም። ለዚህ ደግሞ ተጠረው። ነገር ግን በአካል የተመላለሰው ወይም በስጋ የተገለጠው አምላክ ሰው የሆነው ክርስቶስ በመስቀል ሞተ፣ ተቀበረ፣ በሶስተኛው ቀን ከሙታን ተነሳ። አምላክ ሰው የሆነው ክርስቶስ አንድ ሙሴ አምላክ ስላልነበረ አምላክን መተረክ አልቻለም። አምላክ ተገለጠለት። በጣም ልብ በሉ። ዘጸአት ምዕራፍ 3 እንደሚናገር ሙሴ አምላክ ስላልነበረ አምላክን ስለማያውቀው አምላክ ተገለጠለትና ራሱን አስተዋወቀው። ዘጸአት ምዕራፍ 3 ቁጥር 14 እና 15 ነው የሚነግራችሁ። እኔ የአባቶቼ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ ነው የነገረው። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ግን እንዲህ ብሎ ይናገራል። ኢየሱስ ክርስቶስ እሱ አምላክ ስለሆነ እግዚአብሔርን ያየው አንድስ እንኳ የለም፣ በእቅፉ ያለ አንድያ አምላክ የሆነው አንድያ ልጁ እሱ ተረከው ብሎ እግዚአብሔር ቃል ይናገራል። አሜን። አምላክ ነው ማለት በአውዱ ነው መተርጎም ያለበት መለኮት ነው ማለት በጭራሽ አይደለም። ስለዚህ እግዚአብሔር ቃል ጌታችን ኢየሱስ ክርስቶስ አምላክ እንደሆነ የተወለደው ሕፃን ከድንግል የተወለደው ሕፃን በቤተልሔም የተወለደው ሕፃን አምላክ እንደሆነ በትንቢት ጌታችን ኢየሱስ ክርስቶስ ተጸንሶ ከመወለዱ ከሰባት መቶ ዓመት በፊት ነቢዩ ኢሳይያስ በተነበየው በዚህ ትንቢት አምላክ መሆኑ በግልጥ ተነግሮ በግልጥ ስለዚህ ጌታችን ኢየሱስ ክርስቶስ አምላክ መሆኑን መጽሐፍ ቅዱስ ካመነ መቀበል ብቻ ነው የሚያስፈልገው። ሌላ ጥቅስ ልጨምር። ቅድም ያነሳሁት ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ይህንንም በጥንቃቄ ማሳየት ፈልጋለሁ። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 አንዳንድ ሰዎች የራሳቸው መጽሐፍ መጽሐፍ ቅዱስ ሳይሆን በተለይ የመጠበቂያ ግንብ አማኞች የሆኑ ሰዎች የአዲሱ ዓለም ትርጉም በሚለው መጽሐፋቸው ላይ እዚህ ይህንን ክፍል በተሳሳተ የአጻጻፍ መንገድ ጽፈው ተርጉመውታል። በመጀመሪያ ቃል ነበር፣ ስሞል ጂ በማድረግ ማለት ነው። ስሞል ጂ እና ካፒታል ጂ በማድረግ ቁማር ሊጫወቱ ይሞክራሉ። ነገር ግን መጽሐፍ ቅዱሳችን መጀመሪያ በተጻፈበት በኦሪጂናሉ የግሪክ ቋንቋ
ሊቃኑም እንደሚስማሙት ስሞል ጂ የሚያሳይ አንድም ነገር የለም። የእግዚአብሔር ቃል እንዲህ ብሎ ይናገራል፣ በመጀመሪያ ቃል ነበር ይላል። ይሄ ቃል ደግሞ ከእግዚአብሔር ጋር ነበር ይላል። ከእግዚአብሔር ጋር ለመኖር ወይም እግዚአብሔር በነበረበት ጊዜ ለመኖር፣ ልብ በሉ፣ ምንም ነገር ከመኖሩ በፊት እግዚአብሔር ነበር። ምንም ከመፈጠሩ በፊት እግዚአብሔር ነበር። በመጀመሪያ የሚለው በመጀመሪያ ቃል ነበር ይልና ቃልም ከእግዚአብሔር ጋር ነበር ይላል። እግዚአብሔር ካልሆነ ከእግዚአብሔር ጋር መኖር አይቻልም። እግዚአብሔር ካልሆነ ከእግዚአብሔር ጋር መኖር አይቻልም። በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ጋር ነበር። ከእግዚአብሔር ጋር መኖር ብቻ አይደለም፣ ከእግዚአብሔር ጋር የነበረው ይሄ ቃል እግዚአብሔር ነበር ይላል። አራት ነጥብ። እግዚአብሔር ነበር፣ ከእግዚአብሔር ጋር ነበር ብቻ ሳይሆን ራሱ ይሄ ቃል እግዚአብሔር ነበር ይላል። ልብ በሉ፣ እርሱ በመጀመሪያ ከእግዚአብሔር ጋር ነበር። ከጥንት በዘላለም ውስጥ ወይም ከዘላለም እሱ ከእግዚአብሔር ጋር ነበር። ማን? እግዚአብሔር የሆነው ቃል። እግዚአብሔር የሆነው ቃል፣ አካላዊው ቃል። ልብ በሉ፣ ይሄን ጥቅስ የሐዋርያት ቤተክርስቲያን አማኞችም በተሳሳተ መንገድ ይተረጉሙታል። ግን ተመልከቱ ምን እንደሚል እዚህ። አካል በደንብ ታያላችሁ፣ ሁለት አካል በልዩነት ታያላችሁ። የመጀመሪያው የምታዩት ቃል የተባለው አካል ነው። ሁለተኛው እግዚአብሔር የተባለ አካል ነው፣ ወይም አብ። ቃል እና አብ እግዚአብሔር ሆነው፣ ልብ በሉ፣ በአንዱ እግዚአብሔር ውስጥ ቃል ከዛ ደግሞ አብ አብረው እንዳሉ በግልጽ ያሳያል። ስለዚህ ይሄ አንዱ እግዚአብሔር የማይከፈለው መንፈስ የሆነው እግዚአብሔር መንፈስ የማይከፋፈል ነገር እንደሆነ እንድታቁም ያስፈልጋል፣ ልናቅም ይገባል። እዚህ ጋር የማይከፈለው እግዚአብሔር ጋር አብን እናያለን፣ ደግሞ አካላዊውን ቃል ክርስቶስን እናያለን። ክርስቶስ አምላክ እንደሆነ መጽሐፍ ቅዱስ የሚያስተምር በግልጽ መቀበል ነገር ነው። ቅድም ያነሳሁት ጥቅስ ምዕራፍ 1 ቁጥር 18 ክርስቶስ ኢየሱስ እሱ አምላክ ስለሆነ አምላክን ብሎ ይናገራል። ከቶውንም እግዚአብሔርን ያየ ማንም የለም፣ ነገር ግን በአብ እቅፍ ያለው። እዚህም ሁለት ነገር ታያላችሁ። በአብ እቅፍ ያለው ነው የሚለው፣ በእግዚአብሔር ዘንድ ነበረ። በእግዚአብሔር ዘንድ የነበረውን መኖር በአብ እቅፍ ነበር ብሎ በግልጽ ይነግረናል መጽሐፍ ቅዱስ። ይታያችኋል፣ ከአብ ከእግዚአብሔር ጋር ነበረ፣ እቅፍ ነበር ብሎ ይነግረናል። ይኸው መጽሐፍ የትም ሳንሄድ በአውዱ እና በአብ እቅፍ ያለው አንድያ ልጁ የሆነው አምላክ እርሱ ገለጠው ይላል። አንድያ ልጁ የሆነው አምላክ። ስለዚህ ጌታችን ኢየሱስ ክርስቶስ አንዳንዶች በዚህ ዘመን ተነስተው እንደሚቀላምዱት ከማርያም ሲወለድ አይደለም የእግዚአብሔር ልጅ የሆነው፣ ከዘለዓለም የእግዚአብሔር ልጅ ነው። ከዘለዓለም የእግዚአብሔር የባህሪው ልጅ ነው፣ ልጁ ነው እንጂ ዮርዳኖስ ወንዝ ሲጠመቅ አይደለም ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ የሆነው። ዮርዳኖስ ወንዝ ጌታችን ኢየሱስ ክርስቶስ ሲጠመቅ አብ ልጅነቱን መሰከረለት እንጂ ከዚህ ቀን ጀምሮ ልጄ ነው አለም። አንዳንድ መጽሐፍ ቅዱስን በተሳሳተ መንገድ የሚተረጉሙ መገለጥ የሚመስል መገልበጥ የሚናገሩ በዘመኑ የተነሱ አስተማሪዎች መጽሐፉ የማይለውን ሲል አሜን ማለት የለብንም ዘመዶቼ። ማቴዎስ ወንጌል ምዕራፍ 3 ጌታችን ኢየሱስ ክርስቶስ በተጠመቀ ጊዜ አብ ልጄ ነው ብሎ መሰከረ። ከዘላለም የነበረው ልጁን ልጄ ነው ብሎ ተናገረ እንጂ አንዳንዶች እንደሚሉት ኢየሱስ ክርስቶስ በየመንደሩ የእግዚአብሔር ልጅ ነኝ እያለ ክሌም ሲያረግ ከርሞ ሲጠመቅ አይደለም የእግዚአብሔር ልጅነቱ። ይኸው በግልጽ ነው የሚናገረው፣ በአባቱ ቅፍ እያለ ልጁ ነበረ ከዘላለም። አሜን። ከዘላለም ቅፍ እያለ። ስለዚህ ክርስቶስ የእግዚአብሔር አብ የባህሪ ልጁ ነው። ሃሌሉያ። የባህሪ ልጁ ከሆነ አሜን ነው ቅዱስ ይሄን ነው የሚያስተምረው ዘመዶቼ መጽሐፍ ቅዱስ። ስለዚህ ስለ ስላሴ ስናስብ፣ ስለ ስላሴ ትምህርት ስናነሳ ይሄ ዋና መሰረት ነው። ይሄ ዋና ጉዳይ፣ ዋና ልብ ልንለው የሚገባ ነገር ነው። ምዕራፍ 20 ቁጥር 28 እዚህ ዮሐንስ ወንጌል ምዕራፍ 20 ቁጥር 28ን ምሮጥ ብዬ ላንብበውና እንለፍ። እንግዲህ ጊዜው እየሄደብን ስለሆነ እንደዚህ ብሎ ይናገራል። ቶማስም ይላል ጌታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ቶማስም ጌታዬ አምላኬ አለው ይላል።
ጌታዬ አምላኬ አለው። ሲጠራጠር የነበረው ካላየሁ አላምንም፣ ካልነካሁ አላምንም ሲል የነበረው መጣና ኢየሱስ በልምታ ይኸው እጅህን እዚህ ተውከው እጄ ውስጥ አስገባ ወኔ ንካ ሲለው ጌታዬና አምላኬ ነህ አለና አሜን። መጽሐፍ ቅዱስ በግልጽ ይናገራል። ኢየሱስ ክርስቶስን በምድር በነበረ ጊዜ የተከተሉት ሰዎች ራሳቸው እሱ አምላክ እንደሆነ በግልጽ ተናግረዋል። የእሱን አምላክነት መቀበል በጣም ወሳኝ የሆነ ነገር ነው። ሐዋርያት ሥራ ምዕራፍ 20 ቁጥር 28 ምናልባት ይህን ጥቅስ ብቻ ሊሆን ይችላል ማብራራው፣ ሌሎች ጥቅሶችን እንዲሁ ነግሬያችሁ ሊሆን ይችላል ማልፈው፣ ምናልባት ሮሜ ምዕራፍ 9 ቁጥር 5 ብቻ ሊሆን ይችላል ማብራራው። ምዕራፍ 20 ቁጥር 28 እንደዚህ ብሎ ይናገራል። ምዕራፍ 20 ቁጥር 28 ለራሳችሁና መንፈስ ቅዱስ ኤጲስቆጶስ ምዕራፍ ይቅርታ፣ ቆይ አንድ ጊዜ ምዕራፍ 20 ቁጥር 28 ኦኬ፣ ይሄ ጥቅስ በስተት ነው እዚህ ጋር የገባው። ሮሜ መጽሐፍ ምዕራፍ 9 ቁጥር 5 ይቅርታ፣ ይሄ ጥቅስ እዚህ ጋር በስተት ነው ያለው። ሮሜ ምዕራፍ 9 ቁጥር 5 ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ላይ በጣም የሚገርም ነገር ነው የሚናገረው። በተለይ ከቁጥር 1 ጀምሮ በደንብ ስታዩት ትክክለኛ ትርጓሜ ለመያዝ ይረዳችኋል። ምን ይላል? በክርስቶስ ሆኜ እውነት እናገራለሁ፣ አልዋሽም፣ ህሊናዬ በመንፈስ ቅዱስ ይመሰክርልኛል። ልብ በሉ፣ ጳውሎስ ላለመዋሸቱ ምስክር አድርጎ የሚጠራው መንፈስ ቅዱስን ነው። ህሊናዬ በመንፈስ ቅዱስ ምስክርነት አለው ለምናገረው ነገር። ታላቅ ሐዘንና የማያቋርጥ ጭንቀት በልቤ አለ። ለወገኖቼ ስል ስለ ወንድሞቼ እኔ ራሴ የተረገምሁና ከክርስቶስ ተለይቼ የተጣልሁ እንደሆን እንኳ እወድ ነበር። ለምን? እነዚህ ሰዎች እነርሱም የእስራኤል ህዝብ ናቸው ይልና፣ ተመልከቱ ስለ እስራኤል ህዝብ ምን እንደሚል። ልጅ መሆን በመጀመሪያ ተጠርተው ለእግዚአብሔር ልጆች የሆኑ እነሱ ናቸው። ልጅ መሆን፣ መለኮታዊ ክብር፣ ኪዳን፣ ህግን መቀበል፣ የቤተ መቅደስ ስርዓትና ተስፋ የእነርሱ ናቸው። በብሉይ ኪዳን ለእነርሱ ነው የተሰጠው ካለ በኋላ ተመልከቱ፣ አባቶችም የእነርሱ ናቸው፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ። ክርስቶስም በስጋ የትውልድ ሀረጉ የሚቆጠረው ከእነርሱ ነው። የአይሁድን ህዝብ ልዩ የሚያደርገው ነገር ይሄ ነው። ክርስቶስም የስጋ ሀረጉ በስጋ የዘር ሀረጉ የሚቆጠረው ከነርሱ ነው ይልና፣ ምንም እንኳን በስጋ የዘር ሀረጉ ከነርሱ ቢቆጠርም ከነ አብርሃም አንዱ ግን አይደለም። አያችሁ፣ ከነ ሙሴ አንዱ ግን አይደለም። ከነ ይስሐቅ አንዱ ግን አይደለም። ጌታችን ኢየሱስ ክርስቶስ ወይም እንደነሱ አይደለም። ተመልከቱ ምን እንደሚል፣ አባቶችም የነርሱ ናቸው ይልና ክርስቶስም በስጋ የትውልድ ሀረጉ የሚቆጠረው ከነርሱ ነው ይላል። የትውልድ ሀረጉን ስንቆጥር፣ ዘሩን ስንቆጥር፣ በስጋ በሰውነቱ ስንቆጥር ከነርሱ ነው። ይሁን እንጂ ቀጥሎ የሚለው ያለውን ቃል ተመልከቱ። እርሱም ይላል ማን? በስጋ የዘር ሀረጉ ከአይሁድ የሆነው ክርስቶስ ከሁሉ በላይ የሆነ ለዘላለም የተመሰገነ አምላክ ነው። አሜን አሜን። ጳውሎስም እንኳን ሲጽፍ አምላክነቱን አረጋግጦ አሜን ብሎ ነው የዘጋው። ይሄንን የኢየሱስ ክርስቶስን አምላክነት ከሐዋርያው ቅዱስ ጳውሎስ ጋር አሜን ብሎ ያልተቀበለ ሰው የሐዲስ ኪዳንን መጽሐፍ ሊቀበል አይችልም፣ ሙግትም ሊያቀርብ አይችልም። ሌሎች ጥቅሶች ልጨምርላችሁ። ቲቶ መጽሐፍ ምዕራፍ 2 ቁጥር 13፣ ዕብራውያን መጽሐፍ ምዕራፍ 1 ቁጥር 8፣ በተለይ ዕብራውያን መጽሐፍ ምዕራፍ 1 ቁጥር 8 በኩሩን ወደ ዓለም ሲያስገባ ይላል አምላክ ሆይ አምላክ ሆይ ያለው ከመላእክት መካከል ለማን ነው? ኢየሱስ ክርስቶስን መልአክ ነው ብለው የሚያምኑ የመጠበቂያ ግንብ ሰዎች የመልአክ አለቃ ነው ይሉታል። ግን ይኸው በግልጽ የዕብራውያን ጸሐፊ እንደዚህ ብሎ ይናገራል። በኩሩን ወደ ዓለም ሲያስገባ አባቱ የመሰከረለትን ምስክርነት የዕብራውያን ጸሐፊ እንደዚህ ብሎ ዘግቦልናል። በዕብራውያን መጽሐፍ ምዕራፍ 1 ቁጥር 8 ላይ ሐሳቡ እንዲህ እያያዝላችሁ በመላእክትና በክርስቶስ መካከል ስላለው ልዩነት ቁጥር 7 ማነበው። ስለ መላእክት ሲናገር መላእክቱን ነፋሳት አገልጋዮቹንም የእሳት ነበልባል ያደርጋል ይላል። ስለ መላእክቱ የሆነ የተነገረው ስለ ልጁ ግን
አብ ስለ ልጁ ግን እንዲህ ይላል፣ አምላክ ሆይ ዙፋን ከዘላለም እስከ ዘላለም ጸንቶ ይኖራል። በስማ ስለ አሜን። ልጁ አብ እንኳን ስለ ልጁ ሲመሰክር ዙፋን ከዘላለም እስከ ዘላለም ጸንቶ ይኖራል። መላእክቱን የፈጠረ የመላእክቱ ጌታ መናፍስት ናቸው፣ አገልጋዮች ናቸው አለ። ልጁም ግን አምላክ ነው አለ። ስለዚህ አብን የሚያምን ሰው ካለ አብ የሰጠውን ምስክርነት መቀበል ምንም ምርጫ የሌለው ነገር ነው እና መጽሐፍ ቅዱስ ይህንን በግልጽ ይናገራል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 1 ይህን ይነግረናል። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ይሄን ይነግረናል። ስለዚህ ጌታችን ኢየሱስ ክርስቶስ ፍጹም አምላክ እንደሆነ መቀበል ዋነኛው ነገር ነው። አራተኛው መንፈስ ቅዱስ ፍጹም አምላክ እንደሆነ መጽሐፍ ቅዱስ ያስተምራል። መንፈስ ቅዱስ ፍጹም አምላክ እንደሆነ ያስተምራል። ስለ ጌታ መንፈስ ቅዱስ የተሳሳቱ አስተሳሰቦች አሉ። እነዚህ አስተሳሰቦች ምናልባትም የስላሴ አማንያን ነን የምንለውንም እንኳን ሳይቀር አንዳንድ ጊዜ ተጽዕኖ ሲያሳድሩብን ይታያል፣ በንግግሮቻችን ይገለጣሉ። መንፈስ ቅዱስ ተጽዕኖ ፈጣሪ ኃይል አይደለም። መንፈስ ቅዱስ ተጽዕኖ ፈጣሪ ኃይል አይደለም። መንፈስ ቅዱስ እሱ እኔ ባይ የሆነ እንደ አብና እንደ ወልድ እኔ ብሎ ራሱን መግለጥ የሚችል አምላክ ነው። መጽሐፍ ቅዱስ ይህንን በግልጽ ያስተምራል። ምናልባትም በተለይ በጴንጠቆስጤ አማኞች አካባቢ መጽሐፍ ቅዱስን በቅጡ ያልተማሩና አስተማሪዎቻቸው ሲያስተምሯቸው በትክክል ያልተገነዘቡ ሰዎችም በልሳን መናገርንና መንፈስ ቅዱስን አንድ አድርጎ የማየት አዝማሚያ ብዙ ጊዜ ይታያል። ልሳን መንፈስ ቅዱስ ለሰዎች የሚሰጠው ቋንቋ እንጂ እሱ መንፈስ ቅዱስ አይደለም። መንፈስ ቅዱስ እሱ እግዚአብሔር ነው፣ እሱ አምላክ ነው። ስለዚህ የስላሴ ትምህርት ላይ መሰረት አድርገን ስንነሳ እርሱ አምላክ እንደሆነ መጽሐፍ ቅዱስ የሚናገረውን ነገር ማመን ተገቢ ነው። ለምሳሌ ሐዋርያት ሥራ ምዕራፍ 5:3-4 ሁላችሁ እንደምታስታውሱ ይሄ ታሪክ የሐዋርያት ሥራ መጽሐፍ ምዕራፍ 5 ታሪኩ የሚጀምረው ከምዕራፍ 4 ነው። ከምዕራፍ 3 ነው የሚጀምረው። ምዕራፍ 3 ያ እግረ ልም የነበረው ሰውዬ ወይም ሽባ የነበረው ሰውዬ ተፈወሰ እና በሱ መፈወስ ምክንያት በቤተ ክርስቲያን ላይ ብርቱ ስደት ተነሳ እና ያ ብርቱ ስደት ሲነሳ ቤተ ክርስቲያን ያላትን ንብረት ሁሉ በአንድ ላይ በማድረግ በመካከሏ ችግረኛ እንዳይኖር በማድረግ እርስ በርስ በመረዳዳት አንድ ላይ ሆነው ለመኖር ቁርጥ ውሳኔ አድርገው ያላቸውን ሁሉ አንድ ላይ አድርገው ይኖሩ ነበረ እና ብዙ ሀብታሞች ያላቸውን ሁሉ ይሄን አድርገው ሲኖሩ ይሄንን የተመለከቱ ሐናንያ እና ሰጲራ የተባሉ ሰዎች በዚህ ህብረት ውስጥ ለመቀላቀል በዚህ ህብረት ውስጥ ለመግባት እነሱም መሬታቸውን ሸጡና ገንዘቡን ወደ ሐዋርያት ለማምጣት ፈለጉ እና ወደ ሐዋርያት ሊያመጡ አንድ ስጋት ገባባቸው። ያ የገባባቸው ስጋት እንግዲህ በግልጽ እዚህ አልተብራራም፣ ግን በገባባቸው ስጋት መሰረት ከመሬቱ ሽያጭ ላይ ማንም ሳያያቸው በቤታቸው ባልና ሚስቱ ተመካክረው ገንዘብ ቀንሰው አስቀሩና የቀረውን ስጦታ አድርገው ወደ ጴጥሮስ አመጡ። ወደ ጴጥሮስ ባመጡ ጊዜ ጴጥሮስ እንደዚህ ብሎ አላቸው። ጴጥሮስ በተናገረው ንግግር ውስጥ የመንፈስ ቅዱስ አምላክነት በግልጽ ተቀምጦታ ያላችሁ እንዲህ ይላል። ቁጥር 3 ጴጥሮስ ግን እንዲህ አለ፣ አናንያ ሆይ መንፈስ ቅዱስን ትዋሽና፣ ልብ በሉ፣ መንፈስ ቅዱስ ተጽዕኖ ፈጣሪ ኃይል ከሆነ ሊዋሽ አይችልም። ኃይል፣ ስሜት፣ እውቀት፣ ፈቃድ ስለሌለው አትዋሹትም። እንዴት ነው እሱ የሆነ ኃይል የሆነ ተጽዕኖ ፈጣሪ ኃይል እናንተ ስትዋሹት ዋሻችሁት ሊባል የሚችለው? የምትዋሹት ኮሚኒኬት የምታረጉት ተግባቦት የምታደርጉትን ነው። ስለዚህ ተመልከቱ ምን እንደሚል። መንፈስ ቅዱስ አካላዊ ማንነት እንዳለው የሚያሳይ ሀሳብ እዚህ ተገልጦ ታያላችሁ። በጴጥሮስ ንግግሩ ትዋሹት ዘንድ ይላል። ትዋሽ መንፈስ ቅዱስን እኔን ትዋሹ ዘንድ አይደለም ያለው ጴጥሮስ። ይዘው የመጡት ወደ ጴጥሮስ ነው። ግን ጴጥሮስ ምን ብሎ ይናገራል? የዚህ ሁነት የዚህ ሂደት ባለቤት እኔ አይደለሁም፣
ሌላ አለ ከበስተጀርባ እናንተ እየዋሻችሁት ያለ። እሱ ደግሞ ማን እንደሆነ ይነግራቸዋል። መንፈስ ቅዱስ ነው። አሜን። መንፈስ ቅዱስ ነው። እና ውስኑን ሰው ዋሸን ትላላችሁ፣ ግን የማይወሰነውን አምላክ የሆነውን መንፈስ ቅዱስን ዋሻችሁት። ተመልከቱም እንደሚል መንፈስ ቅዱስን ተዋሽና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን ልብህን ለምን ሞላው ካለ በኋላ ከሸጥከውስ በኋላ ቢሆን ገንዘቡ በእጅህ አልነበረምን? ለመሆኑ ይሄንን ነገር እንዴት በልብህ አሰብ? የዋሸኸው እኮ ጴጥሮስን አይደለም። የዋሸኸው እኮ የሆነ አንድ ተጽዕኖ ፈጣሪ ኃይል አይደለም። ሁሉን የሚያውቅ አምላክ ነው አለው። አሜን። የዋሸኸው እኮ እግዚአብሔርን እንጂ ሰውን አይደለም አለ። አያችሁ፣ የዋሸኸው እኮ የሆነ አንድ ተጽዕኖ ፈጣሪ አምላክ አይደለም፣ አንድ ተጽዕኖ ፈጣሪ ኃይል አይደለም፣ ወይ ደግሞ አንድ ቦታ ላይ ተወስኖ የተቀመጠ ሰው አይደለም። የዋሸኸው የዋሸኸው ሊዋሽ የማይችል በአንድ ጊዜ በሁሉ ቦታ የሚገኝ ዳዊትም መስክሯል። ከመንፈስህ ወዴት ትሸሻለሁ አለ ዳዊት። ወደ ሰማይ ቦታ አንተ በዚያ ምድር ቦርድ አንተ በዚያ አለ። ከመንፈስህ ወዴት ትሸሻለሁ? ለምን መንፈስ ቅዱስ አምላክ ስለሆነ በአንድ ጊዜ በሁሉ ቦታ አለ። ስሙ ለዘላለም የተቀደሰ ይሁን። አሜን። መንፈስ ቅዱስ እግዚአብሔር እንደሆነ አምላክ እንደሆነ መጽሐፍ ቅዱስ በግልጥ ያስተምራል። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 እና 18ን ጨምረን ወደ ሌላ ሐሳብ እንዘልቃለን። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ጌታ መንፈስ ነው። ጌታ መንፈስ ነው። የጌታም መንፈስ ባለበት በዚያ ነፃነት አለ። እኛም ሁላችን በተሸፈነ ፊት የጌታን ክብር መስኮት እያንጸባረቅን የእሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን። ይህም የሆነው መንፈስ ከሆነ ጌታ ነው ብሎ በግልጽ ጌታ ብሎ በመጥራት መንፈስ ቅዱስን በግልጽ የእግዚአብሔር ቃል መንፈስ ቅዱስ አምላክ እንደሆነ ይናገራል። አምስተኛው እና ትንሽ ሰፋ ብዬ የምናገርበት መንፈስ ቅዱስ አብ፣ ወልድና መንፈስ ቅዱስ የተለያየ አካል እንዳላቸው ያስተምራል። ቨሪ ሪማርከብል። እንግዲህ በደንብ ስቧ። ይሄ አንዱ አምላክ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ የሚባል አካል አለ። እዚህ ጋር አካል የሚለውን ቃል ወይም ሐሳብ ትንሽ ማብራራት ያስፈልጋል። ለምንድን ነው እሱ ይሄንን ማብራራት የሚያስፈልገው? አካል የሚለውን ቃል በተለምዶ ስንተረጉም ከተክለ ሰውነት ጋር ወይም ከሞርታል ቦዲ ጋራ እናቀላቅለዋለን፣ ወይም ከፊዚካል ባዲ ጋራ። አካል ሲባል እጅ፣ አይን፣ ጆሮ፣ አፍንጫ ምናምን ነው የሚመጣልን። እንደሱ ማለት አይደለም። አካል ማለት አንድ ነገር አካል ነው ለማለት ሶስት መሰረታዊ ነገሮች ማሟላት ይጠበቅበታል። እነዚህን ሶስት ነገሮች ደግሞ ሲያሟላ ራሱን እኔ ብሎ መግለጥ ይችላል ማለት ነው። ራሱን እኔ ብሎ ማስተዋወቅ ይችላል ማለት ነው። ራሱን እኔ ብሎ የሚያስተዋውቅን ማንነት ነው ፐርሰን ወይም አካል የምንለው። ልብ በሉ፣ እንግሊዝኛ ብዙም ባላቅ ግን እንዲያግባባን ያህል አንድ ነገር እዚህ ጋር ልብ እንድትሉ እፈልጋለሁ። በእንግሊዝኛ ፐርሰን የሚባለው እኔ ብሎ ራሱን መግለጥ የሚችለውን ነው እንጂ የሆነ ቦዲን የሆነ ግዑዝን ነገር አይደለም። ስለዚህ እግዚአብሔር አካል አለው ስንል የሆነ ግዑዝ ነገር እንዳለው ወይም የሆነ ቁስ አካል አይደለም። አካል አለው ብለን ስንል የሆነ ቁስ አካል አለው ማለታችን አይደለም። እግዚአብሔር አካል አለው ስንል እኔ ብሎ ራሱን ይገልጣል ማለት ነው። እኔ ብሎ ራሱን የሚገልጥ አንድ አካል ሊያሟላቸው የሚገቡ ሶስት መሰረታዊ ነገሮች ምንድን ናቸው? የመጀመሪያው አእምሮ ወይም እውቀት ነው። እግዚአብሔር ሁሉን ያውቃል።
አብ ሁሉን ያውቃል፣ ወልድ ሁሉን ያውቃል፣ መንፈስ ቅዱስ ሁሉን ያውቃል። ይህንን አሜን። ስናገር ቶሎ ወደ ጭንቅላታችሁ የሚመጣ ነገር አለ። በተለይ ደግሞ የመጠበቂያ ግንብ እምነት ተከታዮች ከሆናችሁ እንደዚህ የሚል ጥቅስ፣ ጴንጤዎችን ብትሆኑ እንዲህ የሚል ጥቅስ ወደ እናንተ ይመጣል። ጌታችን ኢየሱስ ክርስቶስ ስለ ዳግም ምጻቱ በተናገረ ጊዜ ይሄንን ከአብ በስተቀር ማንም አያውቅም፣ ልጅም እንኳን ቢሆን አያውቅም ብሏል። ስለዚህ አያውቅም፣ ሁሉን አያውቅም ብለን እንናገራለን። ጌታችን ኢየሱስ ክርስቶስ ይሄንን ያለው በዚህ ምድር በነበረ ጊዜ አምላክ ሰው ሆኖ በመለኮት ማንነቱ ላይ ሪስትሪክሽን ወይም ማዕቀብ አድርጎ በዚህ በሚመላለስ ጊዜ ይሄንን አምላካዊ ማንነት ተጠቅሞ ስላልተገለጠ በሰውነቱ ለእኛ ስለተገለጠ እያወራ ያለው በሱ እንጂ ሁሉን የሚያውቅ አምላክ ነው ክርስቶስ። እንዲሁ ይህንን ክሊር ለማድረግ ነው። መንፈስ ቅዱስ ሁሉን እንደሚያውቅ አሁን እንኳን ያሳየኋችሁ ቃል በጣም በጣም በቂ ማስረጃ ነው። ግን ደግሞ አንድ ጥቅስ ለመጨመር ያህል አዋቂ እንደሆነ መንፈስ ቅዱስ ሁሉን እንደሚያውቅ በአንደኛ ቆሮንቶስ መጽሐፍ ላይ ሐዋርያው ቅዱስ ጳውሎስ ስለ ጌታችን ስለ መንፈስ ቅዱስ አዋቂነት ወይም ሁሉን አዋቂነት የተናገረውን ነገር መናገር ፈልጋለሁ ወይም እማኝ አድርጌ ማቅረብ ፈልጋለሁኝ። አንደኛ ቆሮንቶስ እዚህ ሁለተኛ ቆሮንቶስ እንገልጬ ነው የምቸገረው። ይቅርታ ስለ ጊዜያችሁ። ችግር የለውም፣ ችግር የለውም። እንደዚህ ብሎ ይናገራል። ተመልከቱ የእግዚአብሔር ቃል ምን እንደሚል። ስለ ጌታችን ስለ መንፈስ ቅዱስ ሁሉን አዋቂነት። አሜን። ምዕራፍ ሁለት ይቅርታ፣ አንደኛ ቆሮንቶስ ምዕራፍ ሁለት ቁጥር 10 ጀምሮ እግዚአብሔር ግን ይህን በመንፈሱ አማካኝነት ለእኛ ገልጦልናል። ማን? እግዚአብሔር። እንዴት? መንፈስ የእግዚአብሔርን ጥልቅ ነገር እንኳ ሳይቀር ሁሉን ይመረምራል። በውስጡ ካለ ከራሱ መንፈስ በስተቀር ከሰው መካከል የአንድን ሰው ሐሳብ የሚያውቅ ማን አለ? እንደዚሁም ከእግዚአብሔር መንፈስ በቀር የእግዚአብሔርን ሐሳብ የሚያውቅ ማንም የለም። ልብ በሉ፣ እግዚአብሔር የሚያውቀውን ያህል መንፈስ ቅዱስ ያውቃል። እግዚአብሔር ካልሆነ እግዚአብሔር የሚያውቀውን ያህል መንፈስ ቅዱስ ሊያውቅ አይችልም። አሁን እየነገርኳችሁ ያለሁት አንድ አካል ነው የሚባለው ሶስት ነገሮች ሲያሟላ ነው የሚለውን እንድታዩ። ስለዚህ እውቀት የሚለው ነገር በሶስቱም ዘንድ እንዳለ በዚህ እናያለን። ሁለተኛው አንድ አካል እውቀት አለው የሚባለው ምን ማሟላት ሲችል ነው የተባለ እንደሆነ የመጀመሪያው አእምሮ ወይም እውቀት ሲኖረው ነው። ሁለተኛው ስሜት ሲኖረው ነው። ስሜት የሚሰማው ነገር ሲኖር እግዚአብሔር አብ እንደሚያዝን ወይም እንዳዘነ መጽሐፍ ቅዱስ በግልጽ ይነግረናል። ለምሳሌ በዘፍጥረት መጽሐፍ ምዕራፍ 6 ላይ እግዚአብሔር ሰውን በመፍጠሩ ምክንያት ተጸጸተ ወይም አዘነ ይለናል። ስሜት ከሌለው እግዚአብሔር ሊያዝን አይችልም። አያችሁ? ስለ ጌታችን ስለ ኢየሱስ ክርስቶስ ደግሞ በግልጥ መጽሐፍ ቅዱስ እንደሚነግረን የአልዓዛር ሞት በሆነ ጊዜ በዮሐንስ ወንጌል ምዕራፍ 11 እንደምናይ አዘነ፣ እንደውም እንባውን ሁሉ አፈሰሰ ብሎ መጽሐፍ ቅዱስ በግልጽ ይነግረን። በኤፌሶን መጽሐፍ ምዕራፍ 4 ቁጥር 30 ላይ ደግሞ እንደምናነብ መንፈስ ቅዱስ ስሜት እንዳለው በግልጽ ይነግረናል። ለቤዛ ቀን የታተማችሁ ቅዱሱን የእግዚአብሔርን መንፈስ አታሳዝኑት ብሎ መጽሐፍ ቅዱስ ይናገራል። ስለዚህ እግዚአብሔር የሚባለው አምላክ አካል አለው ስንል ቁስ አካል ማለታችን ሲሆን ሳይሆን ፐርሰናሊቲ እኔ ብሎ ራሱን ሊገልጥ የሚያስችል ማንነት አለው ማለታችን ነው። ሶስተኛው ማሟላት ያለበት ነገር ፈቃድ ነው። ፈቃድ ነው። እግዚአብሔር አብ ፈቃድ ስላለው ጌታችን ኢየሱስ ክርስቶስ ስለ ጸሎት ባስተማረን ጊዜ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ብላችሁ ጠይቁት አለን። አያችሁ? ጠይቁት አለን።
ጌታችን ኢየሱስ ክርስቶስ ፈቃድ ላለው አምላክ ብቻ ሆኖ ሲኖር ሳለ ፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 5 እንደሚነግረን ጌታችን ኢየሱስ ክርስቶስ አምላክ ብቻ ሆኖ ሳለ ማንም ተጽዕኖ ሳያደርግበት ማንም ሳይገፋው ያንን አምላክነት ብቻ ትቶ ሰው መሆንን በፈቃዱ እንደፈጸመ መጽሐፍ ቅዱስ በግልጽ ይነግራል። አሜን። ፈቃድ ደብል ተመልከቱ እግዚአብሔር ቃል ምን እንደሚል ቁጥር 5 በክርስቶስ ኢየሱስ የነበረው ያ አስተሳሰብ በእናንተ ዘንድ ይሁን ይልና እንዲላል እርሱ በባህሪው አምላክ ሆኖ ሳለ ማለትም ሰውነትን ወደ ራሱ ሳይጨምር ሰውነትን ሳይወስድ ከድንግል ሳይወለድ በፊት ቃል እግዚአብሔር በእግዚአብሔር ዘንድ በነበረ ጊዜ ማንም ተጽዕኖ ሳያደርግበት ማንም ሳያስገድደው በፈቃዱ እሱም ራሱ ደግሞ በምድር ሲናገር አባቴን በፈቃዴ ደግሞ ምን ብሎ ተናገረ? ነፍሴን በፈቃዴ እሰጣለሁ አለ። ማንም አስገድዶት አይደለም። ነፍሱን ለወዳጆቹ ከመስጠት በፈቃዱ ከመስጠት ከዚህ የሚበልጥ ፍቅር ለማንም ሰው የለም ብሎ ጌታችን ኢየሱስ ክርስቶስ ተናገረ። እና ተመልከቱ የቁጥርም እንደሚል እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረውም። ምን ማለት ነው? በፈቃዱ ወዶ አደረገው። ስለዚህ ጌታችን ኢየሱስ ክርስቶስን ፈቃድ እንዳለው ታያላችሁ። መንፈስ ቅዱስ ፈቃድ እንዳለው የሚያሳይ የመጽሐፍ ቅዱስ ክፍል ደግሞ አንድ ልጥቀስ። በአንደኛ ቆሮንቶስ ምዕራፍ 12 ስለ ጸጋ ስጦታ በምንማርበት የመጽሐፍ ቅዱስ ክፍል ላይ በቁጥር 11 እንደዚህ ብሎ ይናገራል። እነዚህ ሁሉ የዚያው የአንዱ መንፈስ ስጦታዎች ሲሆኑ ለእያንዳንዱ ሰው እርሱ ራሱ እንደፈቀደ ይሰጠዋል ይላል። 40 ቀን ቤት ዘግተን ጸልየን መንፈስ ቅዱስ እጁን ጠምዝዘን የምንቀበለው የጸጋ ስጦታ የለም። ነብይ አርገኝ ብለን ወጥረን ይዘን የምንቀበለው የጸጋ ስጦታ የለም። እሱ እንደፈቀደ። አሜን። Very remarkable። በፈቃዱ ነው የሚያደርገው። የፈቀደውን ፈዋሽ፣ የፈቀደውን ትንቢት ተናጋሪ፣ የፈቀደውን አስተማሪ በፈቃዱ ማንም በላው ላይ ተጽኖ አያረግበትም። ስለዚህ አንድ አካል ነው የምንለው እነዚህ ሶስት ነገሮች ሲያሟላ ነው። ስለዚህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እነዚህን ሶስት ነገሮች በማሟላት አብ አባት ነው፣ ልጅ ወልድ ልጅ ነው፣ መንፈስ ቅዱስ ሰራጺ ከአብና ከወልድ የሚወጣ እንደሆነ በግልጥ መጽሐፍ ቅዱስ ያስተምራል። ይሄንን ነገር ማመን ወይም መቀበል ዋና ነገር ነው። እዚህ ላይ ተመስርተን ሶስቱንም በየማንነታቸው እንድናይ ፈልጋለሁኝ። ኢየሱስ ክርስቶስ እግዚአብሔር አብ አይደለም፣ ራሱን የቻለ አካል እንደሆነ እናያለን። ብዙ ጊዜ የዚህ የሐዋርያት ቤተ ክርስቲያን አማኝ የሆኑ ሰዎች ጨፍልቀው በዚህ በቁስ አካል የተገለጠው አብ ማነው? ኢየሱስ አብ ነው ብለው ጨፍልቀው ይናገራሉ። ግን ይኸው በግልጽ መጽሐፍ ቅዱስ አብ ኢየሱስ እንዳልሆነ በግልጽ ያስተምራል። ራሱን የቻለ አካል እንደሆነ ልብ በሉ። አንዱ አምላክ የመጽሐፍ ቅዱሱ አንዱ አምላክ መለኮት የሆነው እግዚአብሔር በማይከፈል መለኮት ውስጥ ሶስት አካል አለው። ልብ በሉ። መጽሐፍ ቅዱስ እስካሁን ስናወራ እንደነበረ በማይከፈል መለኮቱ ውስጥ አንድ አምላክ የምንለው ይሄ የማይከፈለው መለኮት ራሱን እኔ ነኝ ብሎ የገለጠ ብቸኛው አምላክ ያዳነ የፈጠረ እሱ ብቻ ነው። ሌላ አምላክ የለም። ይሄ አንዱ አምላክ ሶስት አካል፣ በዚህ በማይከፈል መለኮት ውስጥ ሶስት አካል፣ አንዱ ሌላውን ያልሆነ ሶስት አካል እንዳለ መጽሐፍ ቅዱስ ያስተምራል። ይሄ የመጽሐፍ ቅዱስ መሰረት ነው። ስለ ስላሴ ስናነሳ ዋነኛው ነገር ነው። ከነዚህ ከአምስቱ ነጥቦች ዘመዶች አንዱን የሚክድ በስላሴ አማኝ አይደለም። ስላሴ አማኝ አይደለም። ኦኬ፣ የመጀመሪያውን እናንሳ። ኢየሱስ ክርስቶስ እግዚአብሔር አብ አይደለም፣ ወይም እግዚአብሔር አብ ኢየሱስ ክርስቶስ አይደለም። መጽሐፍ ቅዱስ ይሄን ይናገራሉ። አዎ፣ የተወሰኑ ጥቅሶች ነው የማነሳው፣ ግን ሌሎች ጥቅሶች ሰጣችኋለሁ፣ እናንተ ቤታችሁ ታነቧቸዋላችሁ። ዮሐንስ ወንጌል የመጀመሪያው ሮሜ መጽሐፍ ምዕራፍ 1 ቁጥር 7 እናንሳ።
ሮሜ መጽሐፍ ምዕራፍ 1 ቁጥር 7 ሮሜ መጽሐፍ ምዕራፍ 1 ቁጥር 7 እንደዚህ ብሎ ይናገራል። በእግዚአብሔር ለተወደዳችሁ ይታያችኋል ዘመዶቼ፣ በእግዚአብሔር ለተወደዳችሁና ቅዱሳን ለመሆን ለተጠራችሁ በሮም ላላችሁ ሁሉ ከአባታችን ከእግዚአብሔር ልብበሉ፣ እግዚአብሔርን ሁለት ጊዜ አንደኛ ወዷችኋል ይላችኋል፣ ሁለተኛ ደግሞ አባታችን ነው ብሎ አብን ይናገራል። ከአባታችን ከእግዚአብሔር ከዛ ደግሞ ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አያችሁ፣ አብ ክርስቶስ ቢሆን ኖሮ ጳውሎስ ለየብቻ አይጠራም። እና ግልጽ ነው፣ እዚህ በደንብ ነው የሚታየው። በደንብ ከተግባርም አንጻር በደንብ ተለይቶ ታያላችሁ። ምንድን ነው የሚለው? በእግዚአብሔር ለተወደዳችሁ ይልና ቅዱሳን ለመሆን ለተጠራችሁ በሮም ላላችሁ፣ የወደዳችሁ አምላክ ጠራችሁ፣ አብ ጠራችሁ፣ ቅዱሳን እንድትሆኑ ጠራችሁ ይልና ከዛ ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ከጠራችሁ ከአብና ከጌታችን ከኢየሱስ ክርስቶስ ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ስለዚህ በዚህ በግልጽ እንደምናየው አብ ወልድ አይደለም፣ ወልድ አብ አይደለም። ዮሐንስ ወንጌል ምዕራፍ 5 ላይ ነክቼ ጥቅሶቹን እሰጣችኋለሁ፣ እናንተ በቤታችሁ እንድታጠኗቸው ይሁን። በግልጽ በዚህ አሁን በማስተምርበት መንፈስና መንገድ በደንብ አድርጋችሁ ልታዩት ትችላላችሁ። ዮሐንስ ወንጌል ምዕራፍ 5 ቁጥር 31 እና 32 ጌታችን ኢየሱስ ክርስቶስ ነው እዚህ የሚናገረው። ዘመዶቼ ጌታችን ኢየሱስ ክርስቶስ እኔ ስለ ራሴ ብመሰክር እኔ አያችሁት ፐርስን እኔ ስለ ራሴ ብመሰክር ምስክርነቴ ተቀባይነት አይኖረውም። ስለ እኔ የሚመሰክር ሌላ አለ፣ እርሱም ስለ እኔ የሚሰጠው ምስክርነት እውነት እንደሆነ አውቃለሁ። እርሱም ስለ እኔ የሚሰጠው ምስክርነት እውነት እንደሆነ አውቃለሁ። ይህንን ምስክርነት አንድ ጊዜ ሮጥ ብዬ በማቴዎስ ወንጌል ምዕራፍ 3 ላይ እንድናየው ፈልጋለሁኝ። ተመልከቱ፣ ልክ አሁን ጌታ ኢየሱስ ክርስቶስ እኔ እርሱ እያለ ነው የተናገረው። እኔ እርሱ እያለ ነው የተናገረው። ይህን ልብ በሉ፣ ፐርሰን ነው የምታዩት። እና አብ ደግሞ ወልድ አለመሆኑን፣ ወልድ ደግሞ አብ አለመሆኑን ታያላችሁ። ይሄንን ወልድ አብ አለመሆኑን፣ አብም ወልድ አለመሆኑን በአንድ ክስተት ውስጥ አንድ ጊዜ እኒ ጌታችን ኢየሱስ ክርስቶስ ሲጠመቅ ማቴዎስ ወንጌል ምዕራፍ 3 ቁጥር 13 እስከ 17 ተመልከቱ ምን እንደሚል። በዚያን ጊዜ ኢየሱስ በዮሐንስ ለመጠመቅ ከገሊላ ወደ ዮርዳኖስ መጣ። ማን? ጌታችን ኢየሱስ መጣ። ዮሐንስ ግን ይህማ አይሆንም፣ እኔ በአንተ መጠመቅ ሲያስፈልገኝ እንዴት አንተ ወደ እኔ ትመጣለህ ብሎ ተከላከለ። ኢየሱስም ግድ የለህም ፍቀድልኝ፣ ይህንን በማድረግ ጽድቅን ሁሉ መፈጸም ይገባናል አለው ይላል። እነማን ናቸው ጽድቅን የሚፈጽም? ይህንን ሁሉ በማድረግ ጽድቅን መፈጸም ይገባናል አለው ጌታ ኢየሱስ። እያወራ ያለው ከዮሐንስ ጋር ነው። ልብ በሉ፣ ጌታችን ኢየሱስ ስለ ዮሐንስና ስለ ራሱ ነው የሚያወራው። ዮሐንስ አሁን አጥማቂው አለ፣ እኔ ደግሞ እንደ ማንኛውም አይሁዳዊ መጠመቅ አለብኝ። ስለዚህ አንተ እኔን በማጥመቅህ እኔ ደግሞ እንደ ማንኛውም አይሁዳዊ በመጠመቄ ሰማይ ልክ ነው የሚለውን እግዚአብሔር ጽድቅ ነው ልክ ነው የሚለውን ተግባር መፈጸም አለብን አለ። ልብ በሉ፣ ከዚያ ቀጥሎ ያለውን ነገር ተመልከቱ። ዮሐንስ በዚህ ሀሳብ ተስማማ እና ዮሐንስም በነገሩ ተስማማ ይላል። ይህ አዲሱ ትርጉም እንዴት ጥሩ በሆነ መንገድ መሰለመቸው የሚገልጠው ቁጥር 15 ኢየሱስም ግድ የለህም ፍቀድልኝ፣ ይህን በማድረግ ጽድቅን ሁሉ መፈጸም ይገባናል አለው። ዮሐንስም በነገሩ ተስማማ። ቁጥር 16 ኢየሱስ እንደተጠመቀ ውሃ ውስጥ ሆኖ አንድ አካል አንድ እኔ ባይ ኢየሱስ እንደተጠመቀ ከውሃ ወጣ። ዮሐንስ አጥማቂ ነው፣ በዮሐንስ እጅ ነው ጌታችን ኢየሱስ ክርስቶስ የተጠመቀው። ውሃ ውስጥ ገብቶ ጌታችን ኢየሱስ ክርስቶስ ወጥቶ እንደቆመ ወዲያውኑ ይላል
ነገ ከነገ ወዲያ ቢሆን ወይም ከአንድ ሰዓት በኋላ ቢሆን ወይ ከአንድ ደቂቃ በኋላ ቢሆን ጥሩ ነበር። ኢሚዲየትሊ ወዲያውኑ እሱ ከውሃ እንደወጣ ሰማይ ተከፍቶ አሜን። የእግዚአብሔር መንፈስ እንደ ርግብ ርግብ ሆኖ አይደለም እንደ ርግብ ማን የእግዚአብሔር መንፈስ ሌላ አካል መጥቶ በሱ ላይ አረፈ ይላል። እንድታውኑ መፈልገው እንደ ርግብ ሲወርድበት አየ። ከዚያስ ቁጥር 17 የአብን ምስክርነት እዩ፣ የአብን ምስክርነት እዩ፣ እነሆ በርሱ ደስ የሚለኝ ውድ ልጄ ይህ ነው የሚል ድምጽ ከሰማይ ተሰማ ይላል። አሜን። ጌታችን ኢየሱስ ስለኔ የምመሰክረው እኔ ብቻ አይደለሁም፣ አባቴ ይመሰክራል። ምክንያቱም በአባትየውና በልጅየው መካከል ልዩነት ስላለ በማይከፈል መለኮት ውስጥ ሁለት አካል አለ፣ አብ ወልድ አይደለም። ይህን ያህል ማብራሪያ ከሰጠሁኝ በዚህ ጉዳይ ላይ ከጊዜ አንጻር ጥቅሶቹን ብቻ ልስጣችሁ። ዮሐንስ ወንጌል ምዕራፍ 5 ቁጥር 31 እስከ 32 አሁን አይተናል። ምዕራፍ 8 ቁጥር 16 እስከ 18 በተለይ ይሄ ዮሐንስ ወንጌል ምዕራፍ 8 በጣም በጥልቀት ብትፈትሹት ደስ ይለኛል። ጌታችን ኢየሱስ ክርስቶስ አምላክ ሰው ሆኖ በመካከላችን ሲመላለስ አምላክነቱን መቀበል ያቃታቸው አይሁድ አጋንንት አለብህ፣ ጋኔን አለብህ እስኪሉ ድረስ በድፍረት የተናገሩበት ክፍል ነው። እናንተ የዲያብሎስ ልጆች ናችሁ የሚለውንም ነገር የተናገረው ጌታ ኢየሱስ ያኔ ነው። ስለዚህ ይሄንን ያላቸው ያቆ አይሁድ ናቸው እና በደንብ እዩት። ዮሐንስ ወንጌል ምዕራፍ 8 ቁጥር 16 እስከ 18 ምዕራፍ 3 ቁጥር 16 እስከ 17 ገላትያ ምዕራፍ 4 ቁጥር 4 ዮሐንስ ወንጌል ምዕራፍ 3 ቁጥር 35 እና ዮሐንስ ምዕራፍ 5 ቁጥር 20 ምዕራፍ 14 ቁጥር 31 ምዕራፍ 15 ቁጥር 9 ዮሐንስ ወንጌል ነው እስካሁን ማወራው። ምዕራፍ 17 ቁጥር 23 እስከ 26 ጌታችን ኢየሱስ ክርስቶስ ይጸልይ ወደ አባቱ ማለት ነው። ሁለቱ አንድ ከሆኑ ኢየሱስ ወደ ማን ነው የሚጸልየው? ምዕራፍ 11 ቁጥር 41 እና 42 ምዕራፍ 12 ቁጥር 28 ምዕራፍ 17 ሙሉን ድጋሚ ነው የሚነሳው እዚህ እና ማቴዎስ ወንጌል ምዕራፍ 11 ቁጥር 27 ሉቃስ 10 ቁጥር 22 ዮሐንስ ወንጌል ምዕራፍ 7 ቁጥር 29 ምዕራፍ 8 ቁጥር 55 በጣም ብዙ ጥቅሶች ናቸው። ስለዚህ እዚህ ጋር አብቃ። ሁለተኛው ኢየሱስ ክርስቶስ መንፈስ ቅዱስ አይደለም። ኢየሱስ ክርስቶስ መንፈስ ቅዱስ አይደለም፣ ወይም መንፈስ ቅዱስ ኢየሱስ ክርስቶስ አይደለም። ልክ እንደ አብና እንደ ወልድ ይህንን የሚያሳይ ጥቅስ አለ ወይ? አዎ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 16 ይህን ጥቅስ ብቻ ነው የማብራራው፣ ሌሎችን ጥቅሶች እነግራችኋለሁ ዝም ብዬ። ዮሐንስ ወንጌል ምዕራፍ 14 ቁጥር 16 ጌታችን ኢየሱስ ክርስቶስ ሁላችሁ እንደምታውቁ ዮሐንስ ወንጌል ምዕራፍ 14 ጌታችን ኢየሱስ ክርስቶስ ከዚህ ምድር የሚሄድበት ጊዜ እንደደረሰ ለደቀ መዛሙርቱ ይሄዳለው ስፍራ ላዘጋጅላችሁ ባላቸው ጊዜ አዝነው እንደነበር ምዕራፍ 14 ቁጥር 1 ይነግረናል። ልባችሁ አይታወክ፣ አትዘኑ፣ አትፍሩ፣ ስፍራ ላዘጋጅ ነው የሚሄደው፣ ደግሞ መጥቼ ወስዳችኋለሁ የሚል የተስፋ ቃል ሲነግራቸው ተስፋ ሲነግራቸው እንደነበረና ፊልጶስም አብን አሳየን የሚል ጥያቄ አንስቶ እንደነበር እናያለን። እና ለእነዚህ ሀዘንተኛ ለሆኑ ሰዎች ከጌታቸው በመለየታቸው ምክንያት ልባቸው ሀዘንተኛ ለነበሩ ሰዎች እንደዚህ ብሎ ነው ጌታችን ኢየሱስ ክርስቶስ በግልጽ የነገራቸው። እኔ አብን እለምናለሁ፣ እኔ አብን እለምናለሁ፣ ብበሉ እኔ አብን እለምናለሁ፣ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል ይላል። በጣም ይገርማል። መንፈስ ቅዱስ የሆነ ኃይል እንዳልሆነ በአጽንኦት የሚናገር እና ደግሞ መንፈስ ቅዱስ ከጌታችን ከኢየሱስ ክርስቶስ የተለየ አካል እንደሆነ የሚናገር ከአብም የተለየ አካል እንደሆነ የሚናገር ክፍል ነው። ክፍል እንዴት ያላችሁ እንደሆነ ጌታችን ኢየሱስ ክርስቶስ እሱ እኔ አብን እለምናለሁኝ አለ። ከዛ አብ ደግሞ ሌላ አጽናኝ ስታዝኑ የሚያጽናና በኮረንቲ ኃይል ተጽናንቶ የሚያቅሰው ካለ እንግዲህ እሱ ይነግረናል። በኃይል ማንም የሆነ ግዑዝ የሆነ ኃይል ማንንም ሊያጽናና አይችልም። መንፈስ ቅዱስ የሆነ ግዑዝ ኃይል ሳይሆን የሰው ስሜት የሚገባው የሰውን ስሜት ተረድቶ ሊያጽናና የሚችል የሚናገረው ነገር የሰውን ልብ የሚያሳርፍ የሚመክር
እንደሆነ በግልጽ መጽሐፍ ቅዱስ ይነግረናልና ጌታችን ኢየሱስ ክርስቶስ እንደተናገረው መንፈስ ቅዱስ እሱ ኢየሱስ አይደለም፣ እሱ አብ አይደለም። የሚያጽናና ራሱን የቻለ አካል ነው። በሶስተኛ እንግዲህ ጥቅሶችን ልጨምርላችሁና ከጊዜ አንጻር ወደሚቀጥለው ሀሳብ እንሄዳ። አንደኛ ዮሐንስ ምዕራፍ 2 ቁጥር 1፣ እንደገና ዮሐንስ ወንጌል ምዕራፍ 15 ቁጥር 26 በግልጽ ተናግሯል ጌታችን ኢየሱስ ክርስቶስ። በዚህም ምዕራፍ 16 ቁጥር 17፣ እንደገና ምዕራፍ 16 ቁጥር 13 እስከ 14 ይሄንን ነገር እናያለን። ብዙ ጊዜ ስለ ስላሴ ስናስተምር ደግሞ አጽንኦት ሰጥተን በምናነሳው በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ የውሃ ጥምቀት ቤተክርስቲያን እንድታጠምቅ ስትታዘዝ ጌታችን ኢየሱስ ክርስቶስ ለቤተክርስቲያን በሰጠው ላይ ያላት ምንድን ነው? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ብሏል። እና አብ ራሱን ችሎ ተጠቅሷል፣ ወልድም ራሱን ችሎ ተጠቅሷል፣ መንፈስ ቅዱስም ራሱን ችሎ ተጠቅሷል። ስለዚህ መንፈስ ቅዱስ አብ እንዳልሆነ በግልጽ የሚያሳይ ክፍል ነው። ሉቃስ ምዕራፍ 3 ቁጥር 22 ይሄንን ይነግረናል። እንግዲህ ሶስተኛው የምናነሳው የመጨረሻው ማለት ነው አብ መንፈስ ቅዱስ አይደለም፣ ወይም መንፈስ ቅዱስ እግዚአብሔር አብ አይደለም። አሁን ባነሳሁት የመጽሐፍ ቅዱስ ክፍል ላይ ስላብራራው ጥቅሱን ብቻ ነው የምናገረው። ምዕራፍ 14 ቁጥር 15 ላይ በግልጽ አብን እለምናለሁ አለ። ከአብ ነው የሚመጣው መንፈስ ቅዱስ፣ ከአብ ነው ወጥቶ የሚመጣው እንጂ እሱ አብ አይደለም። ምዕራፍ 15 ቁጥር 26ም ላይ ይህንኑ ሀሳብ እናያለን። ሮሜ ምዕራፍ 8 ቁጥር 26 እስከ 27 ላይ ስለ ጌታችን ስለ መንፈስ ቅዱስ ሐዋርያው ቅዱስ ጳውሎስ የተናገረውን እውነት እናያለን። ምን ብሎ ይናገራል? እንዴት መጸለይ እንደሚገባን አናውቅም ይላል። እንዴት መጸለይ እንደሚገባን አናውቅም፣ መንፈስ ግን በማይነገር መቃተት ይማልድልናል፣ ድካማችንን ያግዛልና። መንፈስ ቅዱስ ሲማልድ እንዴት ይማልዳል ይላል? እንደ እግዚአብሔር ፈቃድ ስለ ቅዱሳን ሁሉ። አያችሁት? እንደ አብ ፈቃድ ስለ ቅዱሳን ሁሉ ይማልዳል። እሱ አብ ስላልሆነ የአብን ፈቃድ ግን ስለሚያውቅ፣ ምክንያቱም እሱ እግዚአብሔር ስለሆነ ስለ ቅዱሳን ሁሉ እንደ አብ ፈቃድ እግዚአብሔር አምላክ የተባረከ ይሁን። ፓስተር ጨርሶ ነው ቅዱሳን ነገሩ ወደ መጨረሻው አካባቢ ላይ ነበረ ለዛሬ ያለው ማለት ነው። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ምናልባት እንደገና ሀይ በለኝና ፓስተር ካለህ። እሺ ኦፕሽን አልሰጠኝም፣ ኦፕሽን አልሰጠኝም ፓስተር። ኦፕሽን አልሰጠኝም። ወይ እሱ ጋር ነው እንግዲህ፣ ወይ ከእንትን ነው፣ ወይ ከቻርጀር ሊሆን ይችላል፣ ወይ የሆነ ነገር ሊሆን ይችላል። ፓስተር ላገኘ አልቻልኩኝም ማለት ኦፕሽን አልሰጠኝም። ኦኬ ተመልሻለሁ። ይኸው መጣሁ እኮ። ነገሩም ሰዓታችንም እየሄደ ነው። በተለይ መካከለኛው ምስራቅ ያሉት ይተኛሉ። አውሮፓም አንዳንዶች የተለያየ ሰዓት ነው ያለው። ከምሽቱ 2 ሰዓት ይሆናል በእነሱ። ግን ያው ሰዓታችንም አልቋል። ግን ምን ሆኖ ተቋረጠብህ? ኦኬ እንግዲህ እየጨረስኩ ነው። አንድ 4 ደቂቃ ከሰጣችሁ ልጨርስላችሁ።
ምክንያቱም በዛ ይሄኛው እዛኛው ቪዲዮ ላይ አይገባም። ከዚህ በኋላ ምናልባት ከቻልክ በኔክስት ላይ አዎ ብታደረግልን፣ እሱኛውን በኔክስት ላይ ብታደረግልን። ኦኬ፣ አሁን የምታስቀምጠው በጣም ጥሩ። አሁን እዚህ ላይ ከዚህ በኋላ የምትናገረው ምንም ላረገው አልችልም። ወደ ዩቲዩብ ላይ የሚከታተሉን ሰዎች ስላሉ እነሱ አያገኙትም። አዎ ያ እንዳለ ሆኖ አሁን ዝም ብለህ አዎ ቻው ብለህን ሰላምታ ሰጥተህን እሺ እሺ እሺ። በዛባችሁ እንግዲህ ከደርጉ ላይ እንዳትወድቁ። ልክ ነው፣ ማቆም ጥሩ ነው። አንድ ሀሳብ ስለሆነ መቋጨት ስላለበት ነው። እንግዲህ ለማጠቃለል ያህል ስለ ስላሴ መጽሐፍ ቅዱሳዊው መሰረት ይሄ ነው። በዚህ እውነት ላይ ቆመን ነው ስለ ስላሴ ልንነጋገር የምንችለው። ከነዚህ አምስት ነገሮች አንዱ የጎደለ እንደሆነ ወይም አንዱን የማናምን ከሆነ የስላሴ አማኞች ልንሆን አንችልም። ይሄ መሰረታዊ የሆነ የመጽሐፍ ቅዱስ እውነት ነው እና በዚህ መሰረት እንግዲህ የስላሴን አስተምህሮ በትክክል መገንዘብ ያስፈልጋል ማለት ነው። እንግዲህ ኤርሚያስም አብቃ ስላለኝ እዚህ ላይ ላብቃ። ለዛሬ እዚህ ላይ እናብቃ። እውነተኛውን አምላክ እንድናመልክ የረዳን እግዚአብሔር ስሙ ለዘላለም ይባረክ። ጌታ አሜን፣ ይባርካችሁ። ከፈቃድ አሜን፣ በሌላ ጊዜ አሜን። ተባረክልን ፓስተር፣ እግዚአብሔር አምላክ ይባርክ። በእውነት ድንቅ የሆነ ትምህርት ነው። ብዙዎች በኮሜንት ጽፉ አይቻለውኝ እና ይሄ በጣም ወሳኝ የሆነ ለመቆማችን ለመኖራችን በጣም ወሳኝ ከሚባሉ ትምህርቶች አንዱ ነው። ትምህርተ ስላሴ ወይ ደግሞ አስተምሮተ እግዚአብሔር ማለት ነው። ስለዚህ ደጋግማችሁ ግን የጠየቃችሁን ሰዎች ጥቅሱን ፓስተር ደግሞ እንዲናገርላችሁ የጠየቃችሁኝ ያላችሁ፣ በተለይ አውሮፓ አካባቢ ላይ ያላችሁ ወገኖች ጥቅሱን ደጋግሞ የማይናገርበት ከሰዓት አኳያ ነው። ስለዚህ ይህን ትምህርቱን እንደገና ቪዲዮውን ስሙት። እንደገና ቪዲዮውን ሰምታችሁ ቪዲዮውን ስትሰሙ ማስታወሻችሁን እያያዛችሁ ፖዝ እያደረጋችሁ እናንተ ቪዲዮውን ስትሰሙ ጥቅሶች የሚናገርበት ቦታ ላይ ያላብራራቸውን ጥቅሶች እነኛን ጥቅሶች መጻፍ ትችላላችሁ እና ጥቅሱን ደጋግሞ ምናልባት መናገሩ ከሰዓት አኳያ ስለሆነ ለዛ ነው ያለው። ምናልባት ጥያቄ ያላችሁ ሰዎች እስካሁን ምናልባት የዘለለኝ ካለ ማለት ነው፣ አንዳንድ ጊዜ ጎንበስ ስል ስጽፍ በሜሴንጀር ላይ ጠይቁን እና ኔክስት በሚቀጥለው ጊዜ ላይ ትምህርቱ ይሄ ትምህርት ሊያልቅ አካባቢ ፓስተር ሆኖ ይመልሰዋል ይህንን ጥያቄ። በቃ ይሄ ነው ብዬ የምላችሁ። ተባረኩ፣ እግዚአብሔር አምላክ ይባርካችሁ። ፓስተር እግዚአብሔር አምላክ ይባርክ። ስለ እውነት በጣም ጌታ ባርኮናል። ሰላም ዋሉ። መልካም ቀን። ሻሎም ሻሎም።